መቼስ የግንቦት ስምንቱ የመፈንቅለ መንግስት ሙከራ አጠራጣሪ የሚባሉ በርካታ ጉዳዮችን ትቶ ያለፈ ነው። ይጠረጠራሉ በሚል በቅንፍ ውስጥ የተቀመጡ ስሞችን በየተራ ላንሳ። እርሱ የደረሱበትን ድምዳሜ ብቻ ይንገሩ። አንደኛ፣ የሀገር ደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ስላሴ። እኔ የመጠጠና ለመጠል ጥያቄ አይደለም። መንግስቱ ኃይለማርያም ትልቁ ውድቀታቸው ይሄ ነው። ተስፋ ለስላሴ ኖሩበትም አልኖሩበትም በዚህ ጉዳይ ላይ ፋይል አድርገዋል። የደህንነቱ መስሪያ ቤት ይሄ የኩዴታ ሲጠነሰስ በይፋ በአደባባይ ሲነጋገሩ አለማወቃቸው ራሱ ሊያሰንሳቸው ይገባል ነበር። እና እኔ አሉበት ብዬ ለማመን የሚያስቸግሩኝ ብዙ ምክንያቶች አሉ። አንደኛ፣ በባህሪያቸው በጣም ፈሪ ሰው ናቸው። ደህንነት ሚኒስትሩ ይሄንን ሪስክ ወስደው መንግስቱ በአንድ በኩል ቢያገኙ ይሰቅሉኛል ብለው ስለሚሉ እንዲህ አይነት ነገር ያደርጋሉ ብዬ አልገምትም በራሴ ግምገማ። ሁለተኛ፣ ያለ ተማታ ባህሪያቸውን አይቻለሁ። ስድስት ነው የነበር ነው እዚህ ምኒልክ ቢን የነበር ነው ታውቀው ነው። ማታ በጣም ይበርዳል። በዛ ብርድ ላባቸው እንደ ውሃ ነበር ጠብ የሚለው እና የሚያቅፈው አይመስሉም እና ስራቸውን አልተወጡም ነው እንጂ ነበሩበት ብዬ እኔ አልልም። እኔ በበኩሌ ሁለተኛው ቅድም ያነሳናቸው ሌተናንት ጀነራል ተስፋዬ ገብረ ኪዳን ይህንን መቼስ ፕሬዚዳንቱ አጫውተውኛል። ፕሬዚዳንቱ የሚያነሷቸው ከዳኝነት አንድም በዚህ ይመስለኛል፣ አንድም እንደ አስራት እንደ ልብ ያላዘን በኋላ ሊሆን ይችላል እና የመሀል ዳኛው እሳቸው ነበሩ። ጀነራሎቹ ሲከሰሱ በመፈንቅለ ሲኒየር ስለነበር እዛም መጥቶ ስንገናኝ ካደረግ ከወሰደውም አቋም ከዛም በኋላ በሚያሳየው ባህሪ ያለበት ይመስለኛል። ከሁሉም በላይ እሳቸውም በግል ነገሩኛ እንግዲህ መረጃ አላቸው ብዬ ነው የምገመተው። እና እንዴት ዘለሏቸው? ሁለቱ በጣም የረዥም ጊዜ የግል ህይወት አላቸው። በጣም ጓደኛሞች ናቸው። ቃል ኪዳንም ያላቸው ይመስለኛል። ጻፉ ላይ እና አነጋገራቸው እንደ ይሄ አጋሰስ የሚያደርገውን እንኳን አያውቅም በማለት በፍቅር በንዴት ነገር ነበርና በዛ የተዋቸው ይመስለኛል። ልክ ጃንሆይ አልጋ ወራሹን እንደተዉት ማለት ነው። ጀነራል ተስፋዬ አማክረዋቸው ጀነራሎቹ እኔ ከፕሬዚዳንት መንግስቱ ጋር እስከ መጨረሻው ላንገዳዳ ቃል ኪዳን አለብን፣ እናንተ ግን መቀጠል ትችላላችሁ ብለዋል ሁሉ ነው የተባለው። እንደዛ እየተባለ ይነገራል። እንግዲህ ሶስተኛውን ላንሳ። ብዙ ያልተነሱ ሜጀር ጀነራል ስዩም መኮንን። አዎ፣ እሱ መቼስ የስዩም መኮንን ነገር በጣም የሚደንቅ ነው። ስዩም መኮንን በዚህ ኩዴታ የተጫወተው ልክ ሳዳት የግብፁ የተጫወተውን ጨዋታ ነው። ገማል አብድናስር ኩዴታውን ኦርጋናይዝ ሲያደርግ ሳዳት ነበረበት። ሳዳት የኢንቴሊጀንስ ኃላፊ ነበረ። ልክ ገማል አብድናስር ኩዴታውን ኦርጋናይዝ ሲያደርግ ሳዳት ሲኒማ ቤት ገባ እና ፌል ቢያደርግ ሲኒማ ቤት ነበርኩ ይላል። ሰክሲድ ቢያደርግም አለበትም። ጀነራል ስዩም ያለት ሐኪም ቤት ነው ሄደው። ሬዲዮ ግን የጦር ኃይሎች ሬዲዮ ቤተ መንግስት ግቢ የነበረ አለሱ ፍቃድ አይሄድም። የብሔራዊ ቤታዊ ዘመቻ መምሪያ ሊያው አልነበረም። እና ዋንስ አጌን እሱ ሲመጣ አፉ ኩበት መስሎ ደንግጦ መንግስቱ ገመቹ ሲያሽቆጠቁጠው ነበር በእውነቱ። እንዴት እርሶ ሳያውቁ ይሄ ሬዲዮ ሄደ ምን ብሎ እና ሬዲዮ ከዛ ከቤተ መንግስት ግቢ ተነቅሎ ወደ መከላከያ ነው ሄዷል። እሱ ነበር ኃላፊ እሱ ነበር እና ስለዚህ እሱም የኢንቴሊጀንስ ኦፊሰር ነው እና ያነበበ ሰው ነው፣ ሮዝ ኦፊሰር ነው እና የሳዳምን ታሪክ ነው ሪፒት ያደረገው። ሳዳት ማለት የግብፁ ሳዳት ማለት ነው የምልህ አንዋር ሳዳት እንደዛ ይመስለኛል። እኔም ሲኒማ ቤት እሱ ይሄኛ ሄደው ሳዳት ሲኒማ ቤት ገባ። ጀነራል ስዩም ሐኪም ቤት ፌል ቢያደርግ ሐኪም ቤት ነበርኩ ነው ማለት ሰክሲድ ቢያደርግ ያው አባል ነው።
አቶ ፋሲካ በቦታው ላይ ነበሩ። ሰውየው ፕሬዝዳንቱ ከምስራቅ ጀርመን ቃላቸው ሲደዋወሉ ከነ ፍቅረ ስላሴ ጋር ነበርኩ። አንድ ነገር ብለው አሉ የተባለም ሰምቻለሁ። የመጀመሪያ ጥያቄያቸው ስዩም መኮንን አለበት የሚል ነበር የሚል ብለዋል። አዎ፣ የመጀመሪያው ጥያቄ ሁለተኛው አላስታውስም። ስለ ስልክ ነገር አንድ ታሪክ ነበር ይመስለኛል። ራሻኖቹ እዚህ ውስጥ እንደገለጽኩት በዚህ ሁኔታ ውስጥ አሉት ጥያቄ የለው። ጨርሶ ስልክ ግንኙነቱን ማድረግ አልተቻለም። በጣም አንዩዣሊ ይቆራረጣል። ምን ይላል? በፍጹም መነጋገር አልተቻለም ነበር እና በመከራ ነው ኮሚኒኬት ያደረጉት። የተሟላም አልነበረም እና የመጀመሪያም ጥያቄ ሁለት ጥያቄ ሆነ። ማን አለበት ማን የለበትም ብለው ጠይቀዋል። መጀመሪያ ላይ ገሌስ ብለዋል እና ስዩንም አንስተውታል። ለምን ጥርጥር እንግዲህ ስሜታቸው ናቸው የሚያውቁት። እሺ፣ ይቀጥሉልኝ። እና ሌላ ብዙ መነጋገር አልቻልም። ለምንድን ነው የሬዲዮ ግንኙነቱ የስልክ ግንኙነቱ? እኔ ከሶቪየቶች ጋር ነው የማያይዘው ይሄንን መሆኑ እና ያው ጂዲአርም በእነሱ ስር ነው የነበረው እና ግንኙነት ለማቋረጥ ይመስለኛል። ዶክተር ተፈራው እንዲያምሯችሁ ናቸው የነበሩት። እንግዲህ እርሶም ልጆ ከትምህርት ቤት አስመጥተዋል። እሳቸውም መንግስት ምክር ቤት አብረዋችሁ ካመሹ ከነበሩ በኋላ በመፈንቅለ መንግስቱ ተጠርጥረው ታሰሩ። የቀረበው ምክንያት ልጆቻቸውን በጊዜ ከትምህርት ቤት አውጥተዋል የሚል አንዳንዴ እንደ ምክንያት የሚጠቀስ ነገር አለ። ወይዘሮ ጥሩወርቅ ዋቂ ባለቤት ናቸው። ባለቤት ነው። ለነገሩ እኔ እና እሱ ልጆቻችን ያስመጣንበት ሰዓት ይለያል። እኔ ከወጡ በኋላ ነው ወደ 11 ሰዓት ቀደማ ነው እኔ ልጆቹ ከተማሪ ቤት ወጥተው መውሰድ ሲገባኝ ይመስላል ወሰድኩ ነው። እሱ ወሰደ የሚባለው በሰባት ሰዓት ነው። ግን እኔ በእውነቱን ለመናገር መረጃ ኖሮት ሊሆን ይችላል። ድገሰሰም እኮ አለበት በዚህ ጉዳይ ውስጥ ወልክዳን አለበት እና ምንም እንደው ብልህ ማታ ከኛ ጋር ሲያደርግ ከነበረው ከማንኛችንም የተለየ አልነበረ። በጣም ከንሳነር ሰው ነበር። የሚናገራቸውም ሀሳቦች ብሎች የሚያወጣቸው ነገር ከኛ ምንም የሚለይ አልነበረም። አብሮ የሚጨነቅ ሰው ነበረ እና የኛ ትልቁ ችግር በተለይ የመንግስቱ ኃይለማርያም ትልቁ ችግር ለሁለት ደቂቃ ማሰብ ማጣራት የሚባል ነገር የለም በፍጹም። የሚያሳዘን እና ከሱ ሌላ ለምሳሌ ወደ 140 ኦፊሰሮች ነው የታሰሩት በዚህ በኩዴታ። የሚያሳዝነው አብዛኛዎቹ ከሶስተኛ ክፍለ ጦር ነው። ዋናው ትግር ቦታ ኦፕሬሽኑ ላይ ነው እና ከሳይ ጭምዳን ጭምር ነው እና እነዚህ ሁሉ ሰዎች ሙሉ የኩዴታ እውቀት አላቸው እያለ ምንም ወታደር አለቃውን ይታዘዛል ትዕዛዝ ተሰጥቷቸው ሊሆን ይችላል እና በመነጋገር ልትፈታው የምትችል ነገር አለ እና በጣም በጣም እውነቱን ለመናገር ኩዴታው ከፈጸመው ጉዳት በበለጠ እኛ ራሳችን ያንን ለመቋቋም በፕሬዚዳንት በኩል የተወሰዱት እርምጃዎች ነው ለመውደቅ ያበቃን እና ቀፎውም የቀረው ሶስተኛ ክፍል ነው ሁለተኛ ቤታዊ ሰራዊት። በኤርትራና አዲስ አበባ የተገደሉት የሀገሪቱ ጀነራሎች ቁጥር ከ20 በላይ ነው። ይህ ብቻውን የፈጠረው አደጋና በሀገር ላይ ያስከተለው ጉዳት መግለጽ ይቻላል? አጠቃላይ የግንቦት ስምንቱ መፈንቅለ መንግስት ሙከራና ተያያዥ ጉዳይ በሀገርና በህዝብ ላይ ያሳደረው የፈጠረው ኪሳራ ምንድን ነው? በጣም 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 ከፍተኛ ነው ደረጀ። በጣም በመጀመሪያ ነገር በጣም እኔ ስለማውቀው ነገር ልናገር። እኛ ኢኮኖሚ ሪፎርም አድርገን ከዓለም ባንክና ከአይኤምኤፍ ጋር ተነጋግረን ስትራክቸራል አጀስትመንት ፕሮግራምን ተቀብለን በወቅቱ በጣም ከፍተኛ ውጭ ምንዛሬ እጥረት ነበረብን። ያን $700 ሚሊዮን ባላንስ ፈሚን ሰፖርት ይባላል። ይህን አግኝተን ብሔራሱ ሰፊ ታሪክ ያለው ወደ ባጭብቻ መስከረም ለመፈራረም እንሄን ነበር። መስከረም 83 ሰዎቹ ግንቦት ነው የተገደሉት። ግንቦት 1982 ዓመተ ምህረት እና ይሄን ነው ተኮላ ደጀኔ፣ ኢኮኖሚ ገንዘብ ሚኒስትሩ በቀለ ታምራት፣ የባንኩ ገቨርነር፣ እኔ እና አንድ የእኔ የማክሮ ዲፓርትመንት ሄድ አይፈሬ ማሰር በሚባል እና አንድ አልማዮ ቃ በሚባል የመቅረጃ ሚኒስቴር የክሬዲት ኃላፊ በኋላ በኢህአዴግ ጊዜ ገንዘብ ሚኒስቴር የተወሰነ ጊዜ
እና ደረሰን ሲያስራ ክፍፍል አደረግንና ተኮላና በቀለ ታምራት አንናን በፕሮግራሙ ሊሟሉ የሚገባቸው ጥያቄዎች ካለም ባክካ ሲነጋገሩ ከIMF ማኔጅመንት ዳይሬክተር ጋር ለመነጋገር ሄድኩት እኔ ነበርኩ እኔና አልማዩ ዳባ የሚባለው ነበር በዚህ በስትራክቸራል አድጀስትመንት ፕሮግራም በዚህ በባላንስ ፕሮግራም ሰፖርት የመጫወቻው ሰይ የIMF ነበር በእውነት ነው ምልህ ሲሄድ እና ክቡር ምክትል ጠቅላይ ሚኒስትር አንተና ስታፍ በጣም ቴክኒካሊ ኤክሰለንት ኤፈርት እንዳደረጋችሁ እናቃለን። ፕሮግራማችሁን ተቀብለዋል። ግን ይሄ ለምዷል፣ ሰክኗል በሚባልበት ሰዓት አሁን ሰው ለሚገልሰው እኔ እርዳታ ይሰጥ ብዬ ለIMF ቦርድ ለማቅረብ ዝግጁ አይደለም። ይቅርታ ብሎ ነው በአንዴ ዲስሚስ ያደረገው። 700 ሚሊዮን ዶላርን በዛሬ ዋጋ ብታባዛው በጣም ብዙ ቢሊዮን ብር ነው። እሱ ብቻ አይደለም፣ በኢኮኖሚ ኩር ሌሎች በሀዝ የማይታመኑ ብዙ ጉዳቶች ተደረሱብን። ፖለቲካሊ በእውነት ሙሉ በሙሉ አውሮፓ ለሻቢያና ለወያኔ በሩን ክፍት ያደረገው ከዚህ በኋላ ነበር። በኢትዮጵያ አንድነት የሚያምኑ ሰዎች ሁሉ የፈለገው ይሁን ብለው ያሉትና እኛንም ለማየት የእኛንም ደግሽ ለማነጋገር ለእኛም ጥያቄዎች ለሶስት ያቆሙት በዛ ጊዜ ነበር። ይሄ በኢኮኖሚና በፖለቲካ ነው። በወታደራዊ ነገር በጣም ለመጨረሻ ውድቀት ያበቃን ነገር ነው የደረሰው። ቅድም እንዳነሳ ነው 140 ያህል ኦፊሰሮች ከሰራዊት ሲወጡ ወደ 36 የሚሆኑ ጀነራሎች አንድሬር አድሚራል ወደ 33 በላይ ሻለቃና ኮሎኔሎች ወደ 60 ምናምን መስመር መኮንኖች ጥቂቶቹ ተገሏል። ቅድም እንዳልከው ብዙዎቹ በስራት ነው። እነዚህ በሙሉ ወሳኝ ከሆነው ከሶስተኛ ከአብዮታዊ ሰራዊት ሁለተኛ ቤተ ሰራዊት ነበርት ከመስመርም ላይ ከውጊያ ከሞት ላይ የመጡ ሰዎች ናቸው። በጦርነቱ ደግሞ በጣም ቁልፍ ሰዎች ሻለቆችና ኮሎኔሎች ናቸው። ወደ ሌሎች አመራር ሰጪ እንጂ ሪል ትክክለኛ ውጊያ የሚመሩት እነዛ ሰዎች እና መስመር መኮንኖች ናቸው። ጦሩ ኮምፕሊትሊ አላመራር ቀረ። ያ ብቻ አይደለም፣ ደረጃ ፈጽሞ ኮንፊደንስ አጥ። የቀሩትም ወታደሮች በተለይ ኤርትራ ውስጥ ወታደሩ በዛ መንገድ በዛ ጭካኔ መንገድ እነዛን ጀነራል ከገደለ በኋላ ምን አይነት ኦፊሰር ነው ወታደር የሚያዘው? ምን አይነት ኮንፊደንስ ኖሮት ነው ወታደር የሚያዘው? እና በሙሉ የዋጋት አቅማችንን ዜሮ ያቀባ ውሳኔ ነበር። ናው እንደው በዚህ ሂደት ቀደም አነሳሁን ያልመለስኩት ነገር ጋር ልንጣ። መንግስቱ ኃይለማርያም ቅዳሜ ዕለት ጀነራሎቹን በዛ አሰቃቂ መንገድ ገለው እሁድ ጣታውን እንዳልከው ቴኒስ ለመጫወት መጡ። በጣም ሁልጊዜ ሳስበው የሚደንቀኝ ነገር አለ። እነዚህ ጀነራሎች ዝም ብሎ አብስትራክት አይደሉ። አንዳንዶቹ ክላስሜቶቻቸው ናቸው፣ ኮርስሜቶቻቸው ናቸው። አንዳንዶቹ አለቆቻቸው ናቸው። ብዙዎቹ ጋር አብረው ሰርተዋል። እዚህ ልዩነት መጥቶ እንዲህ ይሁን እንጂ ብዙዎቹ በቤት ውስጥ ትዕዛዛቸውን ለመፈጸም ቆላ አደጋ ሲወዱ ሲወጡ የነበሩ ነበሩ። እሳቸው ራሳቸው በተደጋጋሚ የሚሉት በተለይ በምስራቅ ላይ በኋላም በሰሜን ላይ ላደረግ ነው ላገኝ ነው ድል ሁሉ በእነዚህ ሰዎች አማካኝነት ነው ያገኝ ነው ነው። እንደዚህ አይነት የብዙዎቹ ቤተሰቦች ያውቃሉ፣ ልጆቻቸውንም ያውቃሉ። በእንደዚህ አይነት ሰዎች ላይ ያውም ከፍርድ ውጪ ውሳኔ ማድረግ በጣም ይከብዳል። በእውነት በፍርድ ቦት ተፈርደባቸው እንኳን ቢሆን ከሳቸው የሚያብረው ወደ እድሜ ልክ ሆነ እንደዚህ ማድረግ ነው። እና በዚህም ሆነ በሌሎች ነገር እኔ እንደ ግለሰብ እና ምንም በዚህ ጉዳይ ባለሙያ እንደሌለው ሰው አቋም መውሰድ ያስቸግረኝ፣ ስብዕናቸውን ግን ለመቀበል ለመግለጽ በጣም ይቸግረኛል። ግንቦት 13 1983 ማክሰኞ ማለዳ ፕሬዚዳንት መንግስቱ ኃይለማርያም ሀገር ለቀው ወጡ። በዛሬው ወጋችን ስለዛች ታሪካዊ ዕለት እናወሳለን። ግን ከዛ በፊት ሌሎች ጉዳዮችን ላስቀድም። አቶ ፋሲካ ጋንጎ ፎር እርስዎ በመጽሐፉ ራሱን የቻለ ርዕስ ሰጥተውት ጉዳዩን ሊያስተባብሉት ሞክረዋል። ስርዓቱ ከወደቀ በኋላ ሳይሆን በስልጣን ላይ በነበራችሁበት ጊዜ ጀምሮ በሹክሹክታ ሳይሆን ጮክ ተብሎ ይነገር የነበረ ወሬ ነው። አቶ ሽመልስ ማዘንጊያ፣ ዶክተር አለሙ አበበ፣ አቶ ሸዋንዳኝ በለጠ እና እርስዎ አቶ ፋሲካ ሲደልል
የተለየ መጠሪያቸው ጋንግ ኦፍ ፎር ይሰኘ ነበረ። እርሶ ሊያስተባብሉት ሞክረዋል። ከየት መጣ? እንቶ ከምንም ከአየር ላይ ሊበቅል የሚችል ነገር አይደለም። ይህን ስያሜ ደግሞ የሰጡት እዛው አጠገባችሁ እዛው ውስጣችሁ ያሉ ጓዶቻችሁ ናቸው። ጋንግ ኦፍ ፎር ለምን ተባላችሁ? ይሄ በጣም ጥሩ ጥያቄ ነው። እኔ ላስተባበልም አይደለም የሞከርኩት፣ በእውነት ልገልጽ ነው የሞከርኩት። እኛ ለአራታችን የተለየ ባህሪ የሚያሰጠን ነገር አለ። ከሌሎቹ ጋር ሲስተያይ አራታችንም በወጣትነታችን በተማሪ እንቅስቃሴ ውስጥ በጣም የነቃ ተሳትፎ የምናደርግ ነበርን። አራታችንም ከየካቲት 66 ዓመት በፊት ለማርክሲዝም እንደ ርዕዮተ ዓለም ያንን የምናቀነቅን የምናነብ የምናጠና ነበርን እና ከሌሎቹ ያን የፖለቲካ ቢሮ ከተሰባሰቡት ከሲቪሉም ሆነ ከወታደሮቹ የለየን ይሄ ባህሪያችን ነው። የመማር እድል ገጥሞን ነበር። የማርክስ ሌኒኒዝም እውቀታችን እንደ አንጋፋዎቹ በትግል ሂደት ስናለቁት ጥልቅ ባይሆንም ቢያንስ በተከታታይ በማንበብ ራሳችን ለማሻሻል ዲሲፕሊኑ ነበረን። ስለዚህ እኛን ከሌላው ጋር የለየን እና እንደ ጋንግ ሊያስቆጥረን የቻለው ለርዕዮተ ዓለሙ ያለን ታማኝነት እንጂ እንደ ጋንግ የተለየ ፍላጎት የምናስፈጽመው ነገር ኖሮ አይደለም። አሁን ይሄ ጋንግ ኦፍ ፎር የሚባለው ስያሜ የመጣው ከቻይና ኮሚኒስት ፓርቲ ነው፣ በካልቸራል ሪቮሉሽን ጊዜ ነው። እነዚያ ጋንግ ኦፍ ፎር የተባሉት የማኦ ባለቤትና ሌሎች አነሶች ሰዎች እንደ ጋንግ እንደ ቡድን የሚያስቀጥሯቸው ልዩ ተልእኮ ነበራቸው። በጣም አክራሪ ነበሩ። በርዕዮተ ዓለም አቋማቸው የቡርዣው ርዕዮተ ዓለም በምንም አይነት መጥፋት አለበት ብለው በጣም ጨካኝ የሆኑ እርምጃዎችን ወስደዋል። ብዙ ኢንተለክቹዋሎችን ከስልጣን አውርደዋል። በተለይ ለሪፎርም ያን ጊዜ ዴንግ ምክትል ጠቅላይ ሚኒስትር ነበረ። አንዳንድ የኢኮኖሚ መሻሻዎች ለማድረስ ከስልጣን አውርደውት አሳማርሻ ውስጥ ነበር እንዲገባ ያደረጉት። በኋላ ቻይናን እንድትነሳ ያደረጉ ሰው የዚህ አይነት የፖለቲካ የማኦ ሴቲንግ ትክክል ነው የሚሉ ሰዎች ነበሩ እና እንደዚህ አይነት የፖለቲካ ዓላማና ተልእኮ ስለነበራቸው ነው ጋንግ ኦፍ ፎር የተባሉት። እኔ እዚህ ላይ ያልኩት እኛ በማዕከላዊ ኮሚቴ ተጽዕኖ ፈጣሪ ነበርን፣ ጥያቄ የለውም። ትልቅ ኃላፊነት ነበረን፣ ጥያቄ የለውም። ግን እንደ ቡድን በጋራ ልክ በቻይና ኮሚኒስት ፓርቲ እንደታየው ጋንግ ኦፍ ፎር አንድ የሚያደርገን ፎር ዛት ማተር የርዕዮተ ዓለም አመለካከትንም የለንም። ምን ለማለት ነው? በርዕዮተ ዓለም ሁላችንም በማርክሲዝም ምናምን ብንሆን በአንዳንድ ጥያቄዎች ላይ የተለያየ አቋም ነበረን። በአቤቱ አካሄድ ላይ የተለያየ አቋም ነበረን። እንደ ምሳሌ የወሰድኩት ለምሳሌ የኢሰፓ ፕሮግራም ሲቀየስ እኛ እዛ ውስጥ በጥናት ውስጥ የነበረ ፕሮግራም ሲቀየስ አንዳንዶቻችን የሰራተኛ ፓርቲ አንበል፣ ሰራተኛ ቁጥሩም አነስተኛ ነው፣ የሰርቶ አደር ፓርቲ እንበል፣ ይሄ ብዙ እንትን ያደርጋል፣ ብቸኛ ፓርቲም አንበል፣ ሌሎች የሚታገሉንም ኃይሎች አሉ፣ ምናልባት በሰላም እነዚህም ቢመጡ ክፍት እናድርገው የሚል አቋም ነበረን። ሽመልስ ማዘንጋ፣ እኔ እንዲህ አይነት አቋም ነበረን። ሸዋን ዳኝ፣ ዶክተር አለሙ ደግሞ የሰራተኛ ፓርቲ መሆን አለበት። ብቻ እንደ ጋንግ በብዙ ረገድ አንድ አይነት አቋም የለንም። እዚህ ለኢኮኖሚ ሪፎርሙ ላይ አይተው ይሆናል እኔና ዶክተር አለሙ ዲፍረንት አቋም ነው ያለን እና ስለዚህ ለሶሻሊዝም በጽናት ከመቆማችንና ሶሻሊዝምን ለማስረጽ ሊካሄዱ የሚገባቸውን ድርጅታዊ ርዕዮተ ዓለም ስራዎች በቅንነት ከማራመዳችን ውጭ አንድ የሚያደርገን የአመለካከትን ሆነ የጥቅም ነገር አልነበረም እና ትሬት ስለሆን ምናልባት ጋንግ አሉን እንጂ እንደ ጋንግ አልነበርንም። በተቃራኒው ግን እካክ መለየባሾቹ ግን ጋንግ ነበሩ። ምክንያቱም አንድ ላይ አክት ያደርጋሉ፣ ፕሮቴክት ይደራረጋሉ እና የጋንግ ባህሪያትን የያዙ እነሱ ናቸው ለማለት ነው። በግልጽ ደፈር ብዬ አንድ ጥያቄ ልጠይቅ። አጠገባችሁ የነበሩ አንድ የፓርቲው ሰው ከጻፉት መጽሐፍ ላይ ጥቂት ሀሳቦችን ልቆንጠርና እርስዎ ምላሽ ይስጡበት። እንዲህ ይላሉ፣ የአራታችሁን ስም ጠቅሰው እነዚህ አራት ሰዎች በአንድ ላይ ለተመለከታቸው
ለሊቀመንበር መንግስቱ በፍጹም አእምሮ ታዛዥ መስለው ሊታዩ ይችላሉ። ግን አልነበሩም። ማስመሰሉንም ውስጥ ለውስጥ መስለክለኩንም በቅጡ የሚያውቁ መሰሪና አድርባይ ሲሆኑ ለሊቀመንበር መንግስቱ የተሳሳተ መረጃ በመጎስጎስ የታወቁ ናቸው። ቀጠሯ ሲዘው ወደ ሊቀመንበር መንግስቱ ቢሮ ሲሄዱ እስቲ እንሂድና ያቺን ጦር ሰራዊት ናላዋና ዙረው ይባባሉ እንደነበር በፓርቲው ማዕከላዊ ጽፈት ቤት አካባቢ ሰሩ የነበሩ የቅርብ ታዛቢዎች ይናገራሉ። እንግዲህ ይሄን ነው የምትባሉት። እንደገና ልትከመው እስቲ እንሂድና ያቺን ጦር ሰራዊት ናላዋና ዙረው ይሄን ጻፉን ሰው ያግኝቻለሁ ነበር ነው ገሰጥ ነው በእውነት አጥብቆ ነው የለመነኝ በዚህ ጉዳይ ላይ እንዳልጽፍ። እና አንደኛ ነገር ሊቀመንበሩ ያቺን የምትባል ሰው አልነበሩም በፍጹም። እና ያውም ማንም ሰው በሚሰማው ሄደን ናላዋን እናዙር ብለን እኛ ህልውን አልኖረን። እና እኔ በእውነት አንድ በጣም በጣም ልገልጸው የምፈልግ ነገር አለ እዚህ መጽሐፍ ላይ አንስቼዋለሁ። ሄደን ነገር ከጋሽ ገስጥ ጋር ምንድን ነው ያሉኝ? አይ እንደው ሳነሳበት እንደው ለማን ይሁለት ባክ ተሳስቼደው ይሄን ጉዳይ አድራሻ አታድርጎ ብሎኝ ተውኩት እንጂ ልጽፈው ነበር ልጽፍበት ነበር ማለት በእውነት ምክንያቱም አብሽነት ልውሸት ነው። አንደኛ አራታችን ቡና ልንጠጣ ነው የምንሄደው። እኔ ኢኮኖሚ ጉዳይ ነኝ ሽመልስ የሮት ያለም ነው በአንዱ ብሔረሰብ ነው አንዱ ድርጅ ምን ያገናኘናል? አራታችን አንድ ላይ እኮ የሚያስገደን የለም። እና የናላ ማዞርም ጥያቄ እንዲህ ናላቸው ምዞር ሰው አይደሉም በቃሎ በማንም ሲል እና ዝም ብሎ ነው። አንድ በጣም በዛ እኛ ማዕከላዊ ኮሚቴ ውስጥ አጉል የሆነ ነገር አለ። ብዙ ሰው ራሱን እንደ ጠንካራ እንደ ጀገና ፊት ለፊት የሚናገር ሌላው ወገር እንዳድርባይ እንደ ተቀለስላሽ ይመስላል። እስከ ግንቦት 1993 ዓ.ም ድረስ ከፍራትም ይሁን ከአድርባይነት በማስመሰልም ይሁን በሐቅ ለመንግስቱ ኃይለ ማርያም ታማኝ ያልሆነ አንድም ሰው እኛ ማከለ አልነበረ በመጻፉ ላይም ባፈቅ አንድም ሰው። ምክንያቱም አንዳችንም በማንኛውም ጉዳይ ላይ አንዳንድ በማይመስልም ጉዳይ ላይ ቆመን ፊት ለፊት አይሆንም ያልንበት የለም። በየዲሞክራሲንም ሁኔታ ከመታየው በሐቅ ውይይትንም መታየውኮ በመላየት ላይ ነው ከስማማማ ችግር የለውም። ስለዚህ አድርባኑ ታማኝነት ነው የሚለው ጥያቄ ከመሪ ጋር ከማንም ዛሬም ከባይደን ጋር ሲሰራ ትላንት ከኦባማ ጋር ሚሰራ ማንኛውም ሚኒስትር ለሱ ፖሊሲ ታማኝ ካልሆነ ዛሬ በእኛና በነሱ መካከል ልዩነት ጥሎ ይወጣል። በተረፈ ቦሪስ ጆንሰን ደሆነ ጆንሰን ክሳዝ ያርክት ነው አለ እንዴ ሰሚት ማረጋል ብለው ፖሊሲ ኦር መጻነት አላቸው ዲዛይን ያረጋሉ እዚህ ዲዛይን ማረግ በህት መቆረጥ ነው እንደ ክህደት ነው። አዎ ስለዚህ እንደ ባንድ አንድ ላንድ መሪ ጋ እንደ ጓደኛ እዚህ ላይ ተለያየን እዚህ ላይ ተለያየን የምትለው አይደለም። በየትኛውም ሲስተም ከሁሉ ፍት እንዲህ የሚሉ ሰዎች አለማወቅ ነው። ናው ከምን ተነስተን ነው ለሳቸው ታማኝ ይሆን ነው የሚለው ይሄን እያንዳንዱ ሰው የራሱ የህሊና ጀስቲፊኬሽን ይኖረዋል። እኔ ስለዛ መናገር አስችልም። በእኔ በኩል አብዮቱን ከገባሁ በኋላ ለራሴ ህሊና ሁልጊዜ አንድ የምገዛበት ነገር ነበር። መጨረሻ ላይ በዛ መልክ ባይሳካም ያለው ነገር ጥሩ ነው የተሟላ ነው በሚል ሳይሆን ኢትዮጵያን አንድነት እናድናለን የሚል እምነት ነበረኝ። ብዙ ነገር በህይወት የኮምፕሮማይዝ አድርጌ የቀጠልኩትም በዚህ ነው። ሌላ ነገር ቢያቅተኝ እንደማንም ሰው ጠፍቼም ሄደ አያቅተኝም ነበር። ግን አገራችን አደጋ ላይ ነበረች እና ያን አደጋ በምችለው ነገር በመቋቋም ኮንትሪቢዩት ማድረግ አለብኝ አንድ ነው። ሁለተኛ በእኛ ደረጃ ብንሄድ እኮ በንክድ ከማንም የተሻለ እድል እናገኛለን። ምክንያቱም ያኔ ኮሚኒዝምን የማዳከም በጀት አላቸው ሁሉም እና በተለይ ኮሌጅ ደረጃ ትልቅ መቋቋም ገንዘብ ነው የምታገኘው። ግን ያላደረግንበት ምክንያት በጋራ ተዋይተንም ሳይሆን የሁሉም ህሊና ይመስለኛል። በእኔ በኩል የእኔ መሄድ በሀገር ላይ የሚያሳድሰው ነገቲቭ መጥፎ ጠባሳ ላለማሳደር እኔ ባይሆን ሰፈር ባረግ ይሻላል በሚል ነው እንጂ ነገሩ ፐርፌክት ነው በሚል አይደለም። እርግጥ እንደዚህ አይነት ድምዳሜ ይኖራል ብዬ አልገመትኩም። ከለተወደለት ነገሮችን እናሻሻላል በሚል ነው። በተረፈ
እንዳልኩት ማንኛችንም ይህም ጸሐፊ ጭምር እዚሁ ለዚህ መድል የለውም እንጂ እና ማንኛችንም ከመንግስቱ ኃይለማርያም ሀሳብ ውጭ አልነበረም። ከፍርሃትም ይሁን ከእምነትም ይሁን ከዛ ውጭ የቆመ ሰው ጀግና ነኝ የሚል ሁሉ ዋሾ ነው። ሌላም የምትባሉትን ልጨምር እንግዳውስ፣ ስልጣን ከወታደራዊ መንግስት ለመንጠቅ ያሰፈሰፉ በእንዲህም አይነት ቃላት ትገለጻላችሁ። ይሄ ሁሉ ግምት ውስጥ የሚያስገባ ነው። በጋራ ትሰራላችሁ አይደለም? አይ በጋራ እንሰራም ነበረ። ስልጣንማ ከወታደሩ እጅ ቢወጣ ደስተኞች ነን። ምን ጥያቄ ያለው? ትፈልጉ ነበር? ምን ጥያቄ ያለው? ዴሞክራሲ ማድረግ አይደለም እንደ ምልህ? ከወታደሩ እኮ ወደ ሲቪል ቢሄድ እኮ ትልቅ ነገር ነው። በፍጹም እንደ ስልት ግን አልሰራንበትም፣ እንደ ፕሮግራም አልሰራን። ግን ዞሮ ዞሮ አሁን በህድሬ ላይ ብዙ የተማረ ሰው ስንተካ ምንድን ነው ያደረገው? ብዙውን እኮ ደግ ጡረታ እያስወጣን በተማረ ሰዎች ተክተናል እኮ በጋራ አንድ ላይ በነበርንበት እና ግራጁዌልም እኮ መተካትም ነበረበት። ድሬ ትክክለኛ ነበረ ብለው ነው ቢል ስልጣን ከደርግ ወደ ደርግ የለም። በአመራ በላይኛው ደረጃ ነው፣ በታች ብዙ ወታደሮች እየወጡ ብዙ ሲቪሎች እየተኩ ነበር። በአውራጃ ደረጃ በክፍል ሀገርም አንዳንድ ቦታ ጋር ሰለሞን ገብሬ ለምሳሌ ክፍል ሀገር አንደኛ ጸሐፊ ሆነ፣ ስምኦን ጋር አንደኛ ጸሐፊ ሆነ። እንደዚህ ደረጃ በደረጃ ይሄ የዩኒፎርም ጥያቄ እኮ አይደለም፣ የተማሩ ሰዎች የማንጣት ጥያቄ ነው። እና ደረጃ በደረጃ ሀገሪቱ በተማሩ በለጠ ተማሩ ሰዎች እንድትመራ የማድረግ አላማ ኮሌክቲቭሊም ነበረ። በነገር ላይ ምንም ሚስጥርም አልነበረም ይሄ። እና እኛ ግን እንደ ቡድን በጋራ ሆነ አራታችን አምፀን ወይም ዶልተን እንዲህ የምንለው ነገር አልነበረ፣ በፍጹም አልነበረ። ወደ ተለየ አቅጣጫ ፕሬዚዳንት፣ ለምሳሌ እኔ መብራ ብትወስደው አንድ ወታደር አልነበረበትም። ምክንያቱም በሙሉ ባለሙያ ጉዳይ ነው፣ ኢኮኖሚስታዊ ናቸው ያሉት። የኢኮኖሚ ጉዳይ ላይ ማ ሲደርስ በደንብ የምናወራው ጉዳይ ነው። እንዲያውም እኔ ኢትዮጵያ የዚያን ጊዜ የመሳሰሉ የኢኮኖሚ ባለሙያዎች በብርሃን በመብራት በሻማ እየተፈለጉ የገቡበት መምሪያ እንደነበር አውቃለሁ። ግን በጣም ደግሞ የሚያሳዝነው ኢኮኖሚው እንደዛ ዘጭ ብሎ መቅረቱ ነው። ይህን በኢኮኖሚ ጉዳያችን ላይ እናነሰዋለን። አልሰጋችሁም? ያኔ እንዴት ሰማችሁ? የሳቸው ምን እንደ ጋንግ ኦፍ ፎር እንደምትባሉ ምንም እኮ በአፍሪካ ኮንፊደንሻል ማ ቢወጣ ያለ በየጊዜው ግን ብሎ እናቃለ ነው እናቃለ። እና ተገናኝታችሁ ተወያያችሁ? አራታችሁ እንደ መገናኛችሁ ስም ተሰጠን? እንዲህ አይነት ጥንቃቄ እናድርግ። እንደዚህ አይ የለም ምንም እንደ ምልህ በፖለቲካ ውስጥ ስትገባ እኮ ሌቨሊንግ ያለ ነገር ነው። ዋን መረናገር እና ፖለቲካ ስትገባ እንዲህ አይነት ነገሮችን መቀበል ያስፈልጋል። ስለዚህ አንድም ቀን ተገናኝተን ስለ ጋንግ ኦፍ ፎር አውርተን አናውቅም። ፎርዳት ባታ እኔም ይህን ስጽፍ አንስቼባቸውም አላውቅም። በፖለቲካ ስርዓቱ ውስጥ ከሲቪልና ወታደራዊ ክፍሎች በመጣነው ሹማምንት መካከል እስከ መጨረሻው የዘለቀ ልዩነት ነበር ይላሉ በመጽሐፉ። ልዩነቱን የፈጠረው ምንድን ነው? አለመተማመን ነበረ። ሲቪሉን መቼስ የወታደሩ ከወታደሩ ክፍል ሞት ሁሉ ጊዜ በጥርጣሬ አይን ነው የሚያዩት እና እኛም ደግሞ አትሊስት ስለ እኔ ለመናገር በነፃነት ከወታደር ጋር ስለ ፖለቲካ ሁኔታ አላወራም። ከማንኛውም ወታደር ጋር ማንኛውም ወታደር ባይ ዴፊኒሽን ላለቃው ሪፖርት የሚያደርግ ነው። ስለዚህ እኔ ምንም ያህል ብቀርበው በፖለቲካ ጥያቄ ላይ ከማንኛውም ዳርጋ ባል በለው ወታደር ጋራ በነፃነት ተወያይቼ አላውቅም። ጨርሶ የቅርብ ጓደኛ አልነበረው ነበሩ ቢኖሩም ሪዘርቭ ነው በፖለቲካ ላይ። በተለይ በተለይ ሊቀመንበሩን በሚመለከት ከማንም ጋር አላነሳም፣ ከማንም ጋር አላነሳም። ምክንያቱም በዛ ስርዓት ውስጥ እኮ ወሬ ህይወትን ኮስት ሊያደርግ ይችላል እና ዛሬ ወዳጅ ሆኖ አንዳንድ ነገር ተዋይተን ነገ ሊጠቀምበት እንደሚችል እርግጠኛ አትሆንም። ስለዚህ ያ የኮሚኒስት ሲስተም ጨርሶ እርስ በርስ እንድትተማመንም አያደርግም፣ እብን አንድ አይነት ባሉበትም ስርዓት ላይ። ምክንያቱም በቤቱ ላይ ማንም ሰው ኒውትራል መሆን የለበትም፣ በሚስቱም ላይ ቢሆን ጸረ ቤት ከሆነች ማስከር አለበት ነው የሪቮሉሽናሪ ፕሪንሲፕል። ስለዚህ እንደኛ የወታደርና የሲቪል ጥያቄም በሌለበት በሪቮሉሽን ውስጥ ቻይናም ሆነ ሪፐብሊካን ፓርቲ ውስጥ ወይም ጂዲአርን ምትወስደው ወይም ኮሪያ ሚስት ባሏን አታምን ባል ሚስቱን አያምንም። እንኳንስ እኛ ወታደርና ሲቪል ብዙ ልዩነት ያለን ቀርቶ። አሁን ደግሞ ወደ ሌላ ታሪክ እንዝለል። ይሄኛው በእውነት ትንፋሽ የሚነጥቅ አዲስና እንግዳ ታሪክ ሆኖብኛል። የሻምላው ትውልድ ገጽ
480 እንዲህ ይላሉ። እስከ መጨረሻው በሀገር ውስጥ ከቀረነው መካከል ልዩነታቸውንና ተቃውሟቸውን በተጨባጭ ለመግለጽ ቁራጣ አቋም ለመውሰድ የተዘጋጁም ነበሩ። እነዚህ ግለሰቦች የሀገር ህልውና ከእያንዳንዳችን ህልውና በላይ ነው፣ ስለሆነም ሀገሪቱ የገጠሟትን ችግሮች ለመፍታት መንግስቱ ኃይለ ማርያምን ማስወገድ አማራጭ የለውም በማለት ድርጊቱን በግላቸው ለመፈጸም ራሳቸውን በመስዋዕትነት ለማቅረብ በማይታመን ድፍረትና ቆራጥነት የተነሳሱ ነበሩ። የዚህ አይነት አቋም ከወሰዱት መካከል አንዱ በጣም የቅርብ ጓደኛዬና በዕለት ተዕለት ህይወታችን ጭምር የማንለያየው ጓድ ኃይሉ ይመኑ ነበረ። ሁለተኛው አብዛኞቻችን በስራ ላይ የሚገጥሙን ችግሮች በእምነት የምናወያየው በተለይ ደግሞ ለእኔ በጣም ደጋፊና ኃላፊነቴን ለመወጣት በብዙ መልክ ከፍተኛ አስተዋጽኦ ሲያደርግልኝ የኖረው የፕሬዚዳንቱ ልዩ ረዳት ሻምበል መንግስቱ ገመቹ ነበረ ይላሉ። ትንፋሽን የነጠቀ ትንፋሽ የሚያሳጥር ያልኩት ይህን ታሪክ ነው። እስቲ በደንብ አድርገው ዝርዝሩን እንገሩን። ከአቶ ኃይሉ ይመኑን ጀምር። እንግዲህ አቶ ኃይሉ ይመኑ ምክትል ጠቅላይ ሚኒስትር ናቸው የሀገሪቱ። በዛን ወቅት ያው ጠቅላይ ሚኒስትርም ነበር ባይሾምም፣ ፍቅረ ስላሴ ከተነሳ በኋላ ጠቅላይ ሚኒስትር ሞታ እሱ ነበር። ምናልባት ትንሽ ነገር ስለ ጓድ ኃይሉ ልግለጽ። እሺ። በጣም አስተዋይ፣ በጣም ረጋ ያለ ሰው እና በጣም ሀገሩን የሚወድ ሰው ነበር። ጓድ ኃይሉ የእኛ ጀነሬሽን ሰው አይደለም። ከነጻነት በኋላ መጀመሪያ ውጭ ሄደው ከተማሩት የዛ ጀነሬሽን ነው። አባቱን ማጫው ላይ ነው የሞቱት። አባቱን ማያቅም ነበር። ከእረኝነት ነው መንግስት አንጥቶ የአርበኛ ላይ ተብሎ አርበኛ ትምህርት ቤት፣ ከዛ ምኒልክ፣ ከዛ ሜክሲኮ ሄዶ ነው የተማረው እና ለሀገር ያለው ፍቅር፣ ለሀገሩ ያለው ፍቅር ወሰን የለውም፣ ወደር የለውም በእውነት እና ለብዙ ጊዜ የሚኒስትሮች ምክር ቤት ሰብሳቢም ነበር። መጀመሪያም በጦርነቱ ጊዜ ተቀዳሚ ሚኒስትር ተብሎ የሚኒስትሮች ምክር ሰብሳቢ እሱ ነበር እና የኢኮኖሚን ሁኔታ የጦርነት ሁኔታ ከማንኛችን በተሻለ ያውቃል። ከማንኛችን በፊት ደግሞ ከእሳቸው ጋር የቅርብ ግንኙነትም ነበረው። ከዛም በኋላ እስከ መጨረሻው ድረስ የሎጂስቲክ ኮሚቴ የሚባለው የሚሰበስብ እሱ ነበር እና የጦርነቱ ሁኔታ፣ ውድቀቱ፣ ሞቱ ብሎን ያውቃል እና ብዙ ነገር ጦርነቱ ሪኳየር የሚያደርገውን ነገር ሁልጊዜ በሀዝ ይህን ያህል ጫማ፣ ይህን ያህል ልብስ፣ ይህን ያህል ኪሎ ስኳር፣ ይህን ያህል ዱቄት ምን ብሎ የሚያቀና እነዚህን ካለን የማምረት አቅም ጋር እያወዳደረ ችግሩንም የሚያቅሰው ነበር። በዚህ የተነሳ ብዙ ጊዜ ይሄ ጦርነት በሰላም እንዲያልቅ ብዙ ሰውየው በግል ለማማከር ሞክሮ ነበር። ፕሬዚዳንቱ ነው ብዙ ጊዜ ያነሳባቸው። አልፎ ተርፎ በመድረክ ውስጥም በሚደረግ ውይይት ከእንትን አንጻር ከሎጂስቲክ አቅርቦት አንጻር ይህን ጦርነት መደገፍ እንደማንችል፣ ጨርሶ ጦርነቱን መደገፍ እንደማይችል በተደጋጋሚ አሃዞችን በመጥቀስ ያነሳ ነበር እና ከዛ በኋላ አይቶ እና እንደ አንዳንድ እኛ ማንዳቃቸውን መረጃ አገናዝቦ ሰውየው ጨርሶ ለሰላም ዝግጁ እንዳልሆኑ መደምደመ ላይ ይደርሳል እና ይሄ ጦርነት በምንም አይነት መንግስቱ ኃይለማርያም እያሉ አያልቅም፣ ይሄ ጦርነት ካላለቀ ደግሞ ሀገራችን ከዚህ ችግር አትወጣም የሚል ድምዳሜ ላይ ደርሳል። እዚህ ድምዳሜ ላይ ከደረሰ በኋላ ስለ ራሱም ግምገማ ያደርጋል። እሱ ቅድም እንዳልኩት አዳሪ ትምህርት ቤት ነበር፣ ከዛ ሜክሲኮ ሄደ። እኔ በጣም አውቀዋለሁ። ጓድ ኃይሉ በጣም በጣም ቆሻሻ ነገር የሚጸየፍ ሰው ነው። በጣም ባስተዳደጉም በመሆኑም ለሰውም መገምገሚያ ጽዳት ነው። አንድ ነገር ቢሮውን ምኑንም እንዲህ የሚጠብቅ ሰውና እስር ቤትን ቶሎሬት የሚያደርግ ሰው አይደለም። እና አንድ ነገር አለኝ፣ ፋሲካኛ በምንም አይነት ናሽናል ሞት አንሞትም፣ ወይም ኩዴታ መጥቶ ይገልብናል፣ ወይም ወያኔ መጥቶ ይገለናል፣ ወይም ደግሞ ወያኔ መጥቶ አስሮ ለአመታት ያበሰብሰናል። የእነሱን ደግሞ የእስር ቤት ታሪክ ያውቃል። የወያኔ እስር ቤት በነገራችን ላይ ወደኋላ የኢትዮጵያ ዓላማ ሲያድርባቸው እንዳደረጉት አልነበር። መጀመሪያ በጣም በጭካኔ የተሞላበት አስተሳሰር ነበር አስተሳሰራቸው። ያኔ እንደው
ወደ አዲስ አበባ የመንጣት ዓላማ ከያዙ ኢህአዴግ የሚባል ነገር ከያዙ በኋላ ነው አማራውንም ኦሮሞውንም ማድረግ ከጀመሩ በኋላ ትንሽ ወደ ሰው አይነት መጡ እንጂ በተለይ በአማራው ላይ በጣም የጭካኔ አስተሳሰብ ነበር በፊት ያንንም ያውቃል። ስለዚህ እኔ ትንሽ ዲፕሬሽን ነበረበት በተለይ የእንቅልፍም ችግር ነበረበት እና በዚህ ሁኔታ ተፈጥሯዊ ሞት ማልሞት ከሆነ ለሀገሬ ቁም ነገር ያለው ነገር ሰርቼ ሞት ይሻላል የሚል ምዳሜ ላይ ደርሳል። በነገራችን ላይ ይሄን ነገር ምዳሜ እንዲሁ ዝም ብሎ ቴዎሬቲካሊ ሳይሆን ኢንሹራንሱንም የነበረውን ላይፍ ኢንሹራንስ በሰው ከተገደልክ ወይም በኩዳ ከተደሰትም ስለማይከፈል እሱንም የከፈለውን አስመለሰ። ንብረቱ ምኑ ሁሉ በሚስቱ አዞረ ተዘጋጅቶ እኔ ሰውዬ መግደል አለኝ ብል ብሳኔ ደርሳል። እና እዚህ ላይ እንደተረኩት ቴኒስ ብዙ ጊዜ አብረን ነበር የምንጫወተው እና አንድ ቀን እፈልግሃለሁ አለኝና ያው አካባቢያችንም ስለማናምን ቤተ መንግስት ባትክርስቶስ እየዞን ይሄን አቋሙን ነቀረኝ እና እዛው ቤተ መንግስት ነው ብሄራ የሚገርም እኮ ነው። አዎ እና እንትን ይላል አልደረገጡም ባ እሱ ኮደረገጡ ለማና በምንም ማለት ነው ናቹራል ሞት ስለማልሞት መሞት ካልቀረ ደግሞ እኚህ ሰውዬ ኔፋስት ነበላችሁ ሚላችሁ በፈረንሳይ ኔፋስት ማለት በጣም አጥፊ ማለት ነው እና አጥፊ ሰው ናቸው ጨርሶ ሰላም በሳቸው ይያሉ አይመጡም እሳቸው ግድዬ መሞት እፈልጋለሁ አለ እና በእውነት ሲነግረኝ በጣም ነው ደነቀጥኩት እንዳልከው ሰውዬው በአንድ መንገድ ቢወገዱ ያለው ነገር ልክ ነው እውነት ነው ለሰላማዊ ክፋት የነበሩት እሳቸውና እሳቸው ብቻ ነበሩ ብዙ ወደፊት ማቀርባቸው ነገሮች አሉ እንዴት አድርገው ይሄን ችግር እዚህ ሳንደርስ በሰላም ልንፈታ የምንችልበት እድል ሁሉ ያበላሹ እሳቸው ናቸው በደብዳቤው ስማማለሁ ግን የገዛ ጓደኛዬ ቤተሰቡን ማቀው ልጆቹን ማቀው ይሄን ውሳኔ አድርግ ማለት ግን አቃተኝ። እውነቱን ደግሞ ለመናገር እሱ ሊያደርግ ያሰበው አንድም ቢሮአቸው ሲገባ ሁሉ ጊዜ እኛ ሽጉጥ እንታጠቃለን ምንም ችግር አለ ፖሊስ ቢሮ አባላት እንታጠቅ ነው የምንገባው ከኋላ ቢሮአቸው አንዳንድ ነገር ለማስተዳደር ዞር ይላል በዛ አድርጌ ጆሮአቸው ላይ ያላቸው አለ ቴኒስ ሜዳ ላይ ያላቸዋለሁ ነው። ስለዚህ ይሄን ልጆቹም ሚስቱም አምሮ ላይ መጡ እና እንዳልኩት እኔ ኃላፊነት እንደሚሰማው ሰው አድርግ ማለት አቃተኝ። ሁለተኛ እንዳልኩ ደግሞ የኔን ፍርሃት አለ ምክንያቱም ሁሉን ነገር በጋራ ስለምናደርግ ምን ሄደውን በአንድ መኪና ነው ምን በአንድ መኪና ነው ለኔም ይተርፋል ፍርሃትም አልየለበትም ብዬ አለለም እና በዚህ መልክ ብዙ ጊዜ ያነሳል ብዙ ጊዜ ሐሳቡን ተከላከልኩት እና አሁን በጨረሻ ላይ ለኔ የህይወት ጸጸት የሆነው እንደዚህ ራሱ ሊገል የፈለገውን ነገር አርጎ ቢሞት ይሻል ነበር በሚል እድሜም ሙሉ ይጸጽተኛል። ሳስብ ያደረኩት አንድ ሰው ለወዳጁ ለሚወደው ሰው ማድረግ የሚገባው ነገር ነው። ሁለተኛ ደረጃ ብዙ ሰው አለ ምናልባት አልገጠማችሁም አሁን በዛም ጊዜ ሁሉም ራሴን ገላሉ ይሄንና መጨረሻ ላይ ሽብረክ የሚልበታል አለ ወዳጁ እንደቆረጠ ያደርገዋል ብዬ ማልገመቱ ልክ እንዳለው ነው ራሱን ይገደለው። ክብራትና ክብራን ተመልካቻችን ጓድ ኃይሉ ይመኑ በመጨረሻ ጠቅላይ ሚኒስትር ሆነው የነበረው በዘመነ ደርግ ጣሊያን ኤምባሲ ጥገኝ የጠየቀው ከገቡ በኋላ ራሳቸውን ገድለዋል የተባሉት ናቸው ያልኩበት ምክንያት በአሟሟታቸው ዙሪያ በኋላ ጣሊያን ኤምባሲ በሚለው በተከታዩ ክፍል ፕሮግራማችን ላይ የማነሳቸው አንዳንድ ጥያቄዎች ስላሉን አከራካሪ ጉዳዮች ናቸው። እሺ ቀጥሉልኝ። እና ስለዚህ በዚህ መልክ እኔ ነው አከላካይ ስለነበርኩ መጨረሻ ላይ ደግሞ እኔም ባለሁበት ህይወትን ሲወስድ ይህን ነገር ማስቀረቴ እኔ እሱን አለማበረታታቴ ልክ ነበርኩ የሚል ሁልጊዜ የህሊና ጸጸት አለኝ እና ባይፈጸምም ቢያንስ ቆራጥነቱን እና ለአገርና ለህዝብ ሲል ምን ያህል መስዋዕት ለመሆን የተዘጋጀ መግለጽ አለብኝ ብዬ ነው ይህን ያልኩት። በፍጹም ያልጠበቅኩትና ያልጠረጠርኩት እንኳንስ እንደኔ ያለው የሩቅ ተመልካች ራሳቸው ኮሎኔል መንግስቱ ቢሰሙት ፈጽሞ ሊቀበሉትና ሊያምኑት የማይችሉት ታሪክ የሚመስለኝ የልዩ ረዳታቸው የሻምበል መንግስቱ ገመቹ እቅድና ወጥን ነው።
እርሶም ሲገልጹት ይህን ታሪክ ለመጻፍ ከህሊናዬ ጋር ያደረግኩት ሙግት ቀላል አልነበረም ይላሉ። ይህኛውንም ከአንደበቶ እንስማው። ሻምበል መንግስቱ ገመቹ፦ ይህም በእውነት ብዙ ጸጸት አለ። በእኔ በኩል ይህንን ጠይቀው ነበር። አንድ ባክግራውንድ ልስጥ። መንግስቱ ገመቹ ያን ኩዴታ ያከሸፈው እሱ ነው። ሌሎቻችን ሁሉ የጭፍጫፊ ታሪክ ነው። እንደውም እኔ በኋላ እንደነገረኝ ያኔ ከበባውን አድርጎ መጥቶ ምን አይነት ተከታታይ እርምጃ ወሰድ ብሎ በሚጠይቀን ሰዓት በአንስ ማማኛን ሁላችንም አንድ ክፍል አስሮ እሱ የራሱን እርምጃ ወስዶ ሰውየው ሲመጡ እንደፈልጉ አድርጎ ሊያደርግ ነበር። መስማማታችን በእጀን እንጂ በአንስ ማማም ይሄ ነበር አማራጩ። በነገራችን እኔ ጋር የምንቀራረበው እኔ የኢትዮጵያ ዩኒቨርሲቲ ሰርቪስ የሰራሁት አንተ ሀገር ናዝሬት አጼ ገላውዴዎስ ትምህርት ቤት ነበረ። እሱ ያኔ ታንከኛ ሆኖ ማታ ትምህርት ይማር ነበር። እኔ በሆኑት አላስታውሰም፣ እሱ ግን ያኔ ያቀኛል። በዚህ የተነሳ ነበር አንድ የምንቀራረብ የነበረው። ለማንኛውም በዚህ መንገድ በኩዴታው ላይ ኩዴታውን ሪሊ በማቴሪያል ስታይ ያከሸፈው እሱ ነው። ልክ በጃንሆይና በጀኔራል መርድ መንገሻ መካከል የተፈጠረው ልዩነት ነው። በመንግስቱና በመንግስቱ ገመቹ መካከል የተፈጠረው ተኩዴታ በኋላ ከተረጋጉ በኋላ መንግስቱ ገመቹና እሳቸው ቤታቸው ሆኖ ብዙ ነገር ያወሩ ነበር። አንድ ግቢ ነው የሚኖሩት እና ብዙ ለውጥ እንዲያደርጉ፣ የፖሊሲ ለውጥ እንዲያደርጉ፣ የአመራር ለውጥ እንዲያደርጉ፣ ከሁሉም በላይ ሰላም በሀገር ውስጥ እንዲመጣ እንዲያደርጉ ብዙ ያማክራቸው ነበር። ይነግራቸው፣ ይወያዩ ነበር። ጥሩ ምሳሌን የሰጡኝ በጀነራል መርድና በጃንሆይ መካከል ጀነራል መርድ የ53ቱን ኩዴታ ከሸፉ። ከዛም በኋላ ደግሞ አኮረፉ። ጃንሆይ የሚጠበቀው ለውጥ አላደረጉም እና መንግስቱ ገመቹ ልክ እዚህ ላይ አከሸፈ ለውጥ። መንግስቱ ያንን ሲያከሽፍ እንደ ማንኛችንም ለራስ ህይወት ራስን ፕሮቴክት ለማድረግ ነው እንጂ መንግስቱ ኃይለማርያም መነካት የማይገባቸው ናቸው ሁሉ ነገር ልክ ነው ብሎ እንደ ማንኛችንም ያዝናል። ከማንኛችንም በላይ ደግሞ እሱ የጦርነቱ ውድቀት ያያል። ሪፖርት እሱ ጋር ነው የሚመጣው። የሚደንቅ ነገር እንደ ወታደር አይደለም፣ በጣም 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 ለሰላም ትልቅ ስሜት የነበረው ሰው፣ ለሰላም በጣም የሚሰራ ሰው ነበር። አንድም ብዙ የሚያውቃቸው ጓደኞቹ ጦር ሜዳ አልቀዋል። ተመስገን ጀነራል ተመስገን ራሱ አለቃው ነበር ተመስገን ገመቹ። እና ይሄም ይመስለኛል እልቂቱንም ስለሚያውቅ ይመስለኛል ይሄን ችግር በሰላም መፍታት አለ የሚል በጣም ጽኑ አቋም ነበረው። ስለዚህ ሲያያቸው ሰውየው መጀመሪያ ያን ሰሞን የኩዴታው ሰሞን እንኳን ከሱ ከማንም ማንኛውንም ሀሳብ የሚቀበሉ ሰው ነበር። እያደር ጭራሽ መንግስቱ እኮ ከኩዴታ በኋላ ከበፊቱ የባሰ ዲክቴተር ነው የሆኑት። እንደውም ጤንነታቸውን ልትጠራጠር ትችላለህ። የሚያደርጉት ነገር የሚያስደነግጥ ነገር ነው። እታች ጦር ሜዳ ድረስ ሄደው ስልክ እየደውሉ ይሳደባሉ፣ ማታ ማታ እየጠጡ አዛዦችን ይሳደባሉ። እና ጤንነታቸው ራሱ የሚያጠራጥር ነበር። ሰው መንግስቱ በዚህ ጊዜ አኩርፎ እቤቱ ቁጭ አለ። ያን ጊዜ ሁላ አሞኛል ተብሎ እና ይህን እንጠይቀው ነበር። ስንጠይቀው ሞር ኦር ሌስ ይህንን ዲስአፖይንትመንቱን ነበር የሚገልጸን። ግን ያ ቅድም ያልኩ በወታደርና በሲቪል መካከል ያለ አለመተማመን አላመን ነው እና እኔና ጓድ ኃይሉ ተነጋገረን። ሰውየ ኩዴታ ማድረግ እየፈለገ ነው፣ ግን ኃይሉ ከኛ መምጣት የለበትም ነው ያልኩት። ምክንያቱም እንዳልኩ መጠራጠር አለ በወታደርና በሲቪል መካከል። ሰው የተነጋገር ነው ሰሜ ከገባን በኋላ ነው። እኔ እሱ እኛ እንደምንደግረው እንድንጠይቀው ይጠብቅ ነበር፣ እኛ ደግሞ ከእሱ እንዲመጣ እንጠብቅ ነበር። ደፍረኛችን ነገር ለማንሳት አልፈለግንም እንጂ ይዘጋጅ የነበረው ለዚህ ነበር። እና በእውነት ነው ምልህ ያው ኮሌ ተስፋዬ ጋር በጣም ወዳጅ ነበሩ። አብረው ደሎቱ በጣም ኮስትለስ በሆነ መንገድ፣ ከግል እሳቸው አንጻር ሳይሆን ከሶሳይቲ ኮስትለስ በሆነ መንገድ፣ ኳየት በሆነ መንገድ ሊያካሄዱት ነበር የተስማሙት። በኋላ ኮሌ ተስፋዬ ከተስፋዬ ወልደስላሴ ጋር ከዱት። ሴም ስቶሪ ከኮሌ ተስፋዬ ከግንቦት ስምንት ከመፈንቅለ መንግስቱ ጋር ሰዎች ጋር እንዲህ አይነት ስቶሪ አላቸው ነው የሚባለው። ይባላል ከዱ ይባላል። ለእሳቸው ኦፍኮርስ መክዳት ቀላል ነው፣ መረጃ ላገኝ ገባሁበት ይላሉ ብያዙ።
ይከርም ነው እንደው እስር ቤት ውስጥ ህይወታቸው አለፈ ማ የማ መንግስቱ ገመቹ በጣም የሚያሳዝን ነው ብዙም አልቆየም በ84 ይመስለኛል ግፊት ነበረበት መዛሞታው እስቲ ደግሞ ስለ ኮሎኔል መንግስቱ ትንሽም በል በመጻፉ ገጽ 235 ላይ ባቢዮቱ የመጀመሪያዎቹ አመታት ስለነበሩት መንግስቱ ሲገልጹ እገሌ የሚባል የሚታወቅ አማካሪ ሳይኖራቸው በራሳቸው መንገድ በሚያስደንቅ መልኩ የደርግ አባላትን ከፋፍለውና አጋይተው ተማምነው እንዳይሰሩ አደረጓቸው ብለዋል። ነገር ግን ፈንጠር ብለው ይመለከቱ የነበሩ ታዛቢዎች ሁሉም በጋራ የሚስማሙበት አንድ ሁኔታ አለ። የቤተ መንግስትን የሸር ፖለቲካ የተካኑት ደጃዝማች ከበደ ተሰማ የመንግስቱ ባቢዮቱ አፍላ ዘመን ዋንኛ አማካሪና ብልሃት ዘዴ ፈጣሪ ነበሩ ይላሉ። እርሶ ይሄን አቁም ወል ማወቅ አላቀም እኔ ምን ማቀበት መንገድ ማለበር በዛ ዘመን መመንደሻው ላይ ቅርብም አልነበርኩም ለስልጣን ግን ይሄ አንተ ያልከው ነገር ይነገራል ቦሬ ሰማለሁ። ለማንኛውም ግን አንድ ነገር ማለት እንፈልገው በእውነት ነው ምለ መንግስቱ ኃይለ ማርያም ትሬንድ የሆነ የፖለቲካል ሳይንቲስትም እንደሳቸው አይመራም በዚህ በከመሮ ነው በዚህ በኦርጋናይዜሽን ረገድ በመከፋፈል ረገድ በጣም ተክነውበታል እና ያንን እንዲህ በቅርብ ባጭር ቀን በደጃማች ገሌ ትምርት ምናምን አይመስለኝም እኔ ተፈጥሯቸውም ይመስለኛል ሰውየው። ሁለተኛ ሰው ለከነዘው የሚከፋው በጣም ብሪሊያንት ሰው ናቸው። መንግስቱ ፎርማል ትምህርታቸው ከ8ኛ ክፍል ነው ያለው ሁሉ ታሪክ ነው ግን ጥሩ አዳማጭና ያዳመጡትን አነ ተፈጥሮ ኢንተለጀንሳቸው በጣም የሚደንቅ ነው በጣም ብልህ ናቸው። እኔ ብዙ ጉዳዮችን አቀርባለሁ ለሳቸው ብዙ ክርክሮች ላይ ውይይቶች አይቻቸዋለሁ ብዙ ቦታ ላይ ውጭ ድርድር ላይ አይቻቸዋለሁ። የተፈጥሮ ኢንተለጀንሳቸው በጣም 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 የሚደንቅ ነው። አንድ ማስታወሻ ነገር አለ። ህንድ ለጉብኝት ሄደን የሄድነው እኛ ሀገር ባቡር ከአሰብ አዲስ አበባ ባቡር ፋብሪካ ለማቋቋም ለዛ የብረት ፋብሪካ ስለሚቋቋም ቦታ ለማጥናት ነበር። ህንዶቹ ሊደሩን ተስማምተው ነበር እና አንድ ትልቅ የብረት ፋብሪካቸው ወሰዱ። እኔ ያለው ኮሾል ያለ ጓዳይሎ አለ ዩሱፍ አህመድ አለ ያን ጊዜ አምባሳደሩ ሽመልስ አዱኛ ነበር። የብረት ፋብሪካ በጣም ኖይዚ ነው ጩኸት ያለበት ነገር ነው እና ከጉብኝ ስንመለስ በእውነት ነው ምልህ ደረጀ ከኤ እስከዚ የብረት ፕሮሰስ ፋብሪካ ሂደት ከኤ እስከዚ ወጥቶት ያ ብቻ አይደለም ያን ማስተዋሻ ዘመተው እዚህ እንደመጣን የኢንጂነሪንግ ግሩፕ ነበርን እና ቀላል ነገር ነው እንዲህ ነው ብሎ ያደሰ መመረጣውና የተፈጥሮ ኢንተለጀንሳቸው ብልህነታቸው በጣም ሃይ ነው። ሌሎች ነገሮችም አሁን ለምሳሌ በውስጥ እኔ ብዙ ማንኛችንም ያው ቤተም ሀገር እንደሚደረገው ለምክር ቤት የሚቀርቡ አጀንዳ ሳቸው መጀመሪያ ሳቸው ነው ማስረዳት ያለብን። ብዙ ኢኮኖሚ ፕሮጀክቶችን በጀት እንደዚህ ከመቅረቡ በፊት ለፖሊስ ቢሮ ለሳቸው አስረዳለሁ። ስለዚህ መመስከር ከኔ በተሻለ ያቀርቡታል ለምክር ቤቱ ሲያቀርቡ በተሻለ ከኔ ያቀርቡታል። ደረጀ ዴሊቨሪ ማረከባስተው በጣም ሃይ ነው። ሶስተኛ ብዙ ኮምፕሊኬትድ ነገሮችን ስንደራደር አይቻቸዋለሁ። ኮምፕሬንሽን ናቸው በጣም የሚደንቅ ነው በጣም የሚደንቅ ነው። ሶ ምን ለማለት ነው ይሄ ደጃማች ገሌ ገሌ የሚባለው ነገር ይኖራል የዛ ኢንፑት ይኖራል አንደን ማያውቁት ነገር አይኖር ግን በተፈጥሮ ኢንተለጀንት ሰው እና አረቆ የሚያውቀው ሰው እና ይሄንን ደሞ የከፋፍለ ግዛውን ነገር በእውነት እዚህ መጽሐፍ ላይ እንዳልኩት አንድ ይሄንን ማካቤሊ ያብራራበት በፕሪንስ የሚባል መጽሐፍ ነው ጨርሶ አይተውት የሚያውቁትም አይመስለኝም እንኳን ሊያነቡትና ግን በደንብ ሰርተውበታል። ናውናል ካንቲ አልኮ ምሳሌ ላንሳ ደርግ ኮሌክቲቭ ሪስፖንሲቢሊቲ ነበረው ረሳብሄድም ረሳመንግስትም ነበረው እሳቸውን ማንንም ያወርዳል ይሽራል ይጥላል ሊያላቸው ይችል ነበር። እንዴት አድርገው ከዛ ሁሉ ስልጣን አውጥተው ተራ ካድሬ እንዳደረጉት በጣም የሚደንቅ ነው በእውነት። እና የበታች መኮንኖቹን እነዚህ ኮ ኦፊሰሮች እድል ካገኙ ሸጣውን የሚሄዱት ብሎ የበታች መኮንኖ ኦፊሰሮቹን እንዳያምኑ ኦፍተሮቹን ደግሞ እነዚህን በታች ኮኮነ ካልያዝ ናቸው ጦሩን ያሳድቡባል ብለው እነሱ በዛ ለስፍሻስ እንዲሆኑ እና እነሱም ማክበር ብቻ ግማሹን በመለዮ ግማሹን በማዕረግ ለያይተው በመሐከል የሁሉንም እምነትና ታማኝነት እሳቸው ብቻ አደረጉት። ሶ ግራጁዋሊ ሁሉንም ወደ ተራካሪነት ቀየሯቸው
ያ ኮሌክቲቭ ሪስፖንሲቢሊቲ ከነሱም ወጥቶ ረሳብየርም ረሳምን እናንተንም ምናልባት እንደዛ አድርጓችሁን እናቱ ማእከል አድርጋችኋቸው እኮ ነበር ነው ነው እኛማ አንደኛ አሁን እኛ ለራታችን የምትወስደን ይገንግ ምን ይባላል ቻርሶ ምን ተዋው ሰዎች አይደለም የተገናኘን ነው እሳቸው ገብ ንግሪ ነው ሰው ምንም አንደኛ ሲቪሉና ወታደሩ ይለያያል ለሲቪሉ ወታደሩ ያሉት እሳቸው ናቸው እኛም ያንናችን አንተዋወቅ ለሁላችንም ያሉት እሳቸው ናቸው እና ማከሉ ኮሳቸው ናቸው ምንም ጥያቄ የለውም እና he made sure that ማንኛችንም በእሳቸው ላይ ብቻ እንድንተማመን አደረጉ የሚሾሙሁም የሚሽሩሁም የሚያወድሉሁም የሚያጠፉም እሳቸው ብቻ ሆኑ ወዴት ሄዳለ ሌላው የገረመኝና እንግዳ የሆነብኝ ታሪክ ኮሎኔል መንግስቱ ገና እጩ መኮንን እያሉ የኮርስ ጓደኞቻቸው አይዟቸው አንድ ቀን ነፃ አወጣቸዋለሁ እያሉ ደጋግመው ይናገሩ ነበር እና የንግስና ዘመናቸው ታይቷቸው ነበር ያው ማለት ነው እኔ መቼስ ይሄን ማመን ያቀተኛል ግን ማለቴ ያናገርኩት ሰው አንደኛ ታደሰ ፈረደ የሚባል አወደጋቸው ነው ጀነራል ታደሰ ፈረደ ይባላል በጣም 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 አቅርቦ ጓደኛ ወይ ናቸው አንተ አንቺ ተባብሎ የሚነጋገሩ ናቸው ከፕሮቶኮል ውጪ ሁለተኛ ኮርኔል ታደሰ መገሻ ይባላል ኮርስሜታቸው ነው ሌላም አንድ ኮርኔል ብርሃኑ የሚባል በስራ ላይ የሚያውቃቸው ሰው አግኝቻለሁ እና የሚደንቅ ነው ሁልጊዜ መወያየት የሚፈልጉት በፖለቲካ ጥያቄ ነው ካዴቶች ቤታቸውን አጽድተው ከዛ በኋላ ካርታ ሚጫወታል ዳማ ሚጫወታል ፖለቲካ የሚወያየ ይወያያል እና ሁልጊዜ በውይይት መጨረሻ ላይ ያው ጸረ መሳፍ እንደናቸው ጸረ መኳንንት ናቸው ኢትዮጵያ ችግር ይሄ ነው ጀነራሎቻችንም ከነሱ ጋር ሆነ እንትን ያደርጉም ትልቅ ኃላፊነት አለብን እያሉ ነው የሚሉት መጨረሻ ላይ አንድ የታደሰ መንገሻ የሚባልን አንድ ሸበቶ ሰው ነበረ በጣም ቅርባቸው አሁን ስሙ ጠፋኝ እና መጨረሻ ላይ አይዟችሁ አንድ ቀን አሳልፍላችኋለሁ ይሉናል እኛ ከት ብለን ስቃለን አሉ እሳቸው ማብሬ ስቃለን እሳቸው እኛ እቺ ሰውዬ ምን አርጋን ነው ምን አርጋን መጥነጻ መታወጣ ነው እሳቸው ለምን እንደምስቁ አናቀም ከሆነ በኋላ ግን እኛ መንሰት ፈራን አሉ እና ይሄ አንድ አይደለም ሁለት እሱ ብቻ አይደለም ደረጀ እንትና ጋር ሲጋጨው ከጀነራል ባይከዳይ ጋር ሲጋጨው ኃይሌ ባይከዳይ ጋር ሲጋጨው ታሪኩ ዛላ ያለ እርሶ ሁልጊዜ እኔን ያጠቁኛል እኔስ ነገ ምን እንደሆነ ምን ያውቃሉ ምን ያውቃሉ አሏቸው አዎ ዴፊኒትሊ ፕሬዲክት ማድረግ አቃታቸው አዎ ያ የሆነው ሆነ ታውቃለህ እና አንድ አይነት ስሜት ነበራቸው እየገባቸው መጨረሻ ላይ ደግሞ ወደ ሌላኛው ለለፍ ፕሬዚዳንት መንግስቱ የግል ድሎትና ምቾት ቁብ የማይሰጣቸው የመንግስት ገንዘብና ንብረት እንዳይባክን የሚጠነቀቁ መሪ መሆናቸውን እርሶ ራስዎ መስክረዋል በተለይም ለውጭ ጉዞ የሚመደብላቸውን የዶላር መጠንና አጠቃቀማቸውን በንጽጽር ያስቀመጡት አሃዛዊ መረጃ በጣም ገራሚ ነው። ትንሽ እናውራበት። ጥሩ ነው። መቼስ አንድን ሰው ስትገልጽ እንደው መተቸት ብቻ ሳይሆን በጎጎኑንም መግለጽ ተገቢና ሚዛናዊ መሆን ያስፈልጋል። መንግስቱ በእውነት በ17 ዓመት ውስጥ እንደው መሪ ከሆኑ 13 ዓመት መንወሰድ ቤታቸው መሄዳለው በነገራችን ላይ ቴኒስ እኔና ሳቸው አንድ ላይ ነው የምንጫወተው አንድ ቲም ነው የሚያሸንፈን ይለው ለምን ትንሽ ከቀረበችም የለኛ ነው የሚቆጠረው እና ከቴኒስ በኋላ መሳልን በላ ቤታቸው እንሄዳለን መንራ ቤታቸው መንግስቱ ከአንድ ኤክስፕሎተር አዛዥ የተሻለ ህይወት አልኖረም የሚጠጡትም ከፍተኛ መጠጥ ቢራ ነው ከፍተኛ ምግባቸው ክትፎና ጎመን ነው ብዙም በላተኛ ሰው አይደሉም ጥሬ ስጋውስ ትንሽ ነው ብዙ በመንግስቱ ወሩ የተጋነነ ነው ያ በላተኛ ሰው አይደሉም ጨርሶ እና እኔ ጥሬ ስጋ አፍቃደሩ ማለት ትንሽ ነው የሚቀምሱት በእውነት በሁሉም ነገር ብዙ አለ ሰውነታቸው የሚመሰከራ በላተኛ አልነበረ እና አኗኗራቸው ባለማወቅ ሳይሆን እና ደግሞ የቤተ መንግስቱን ሐላፊ ጠየቋቸው እና ለምንድነው ብዙ ጊዜ ነው ያልበለው ወጥ ምክንያቱም ያ የመንግስት ወጥ ሲገባ ሲወጣ አስር የሞቀ ነው ምናልባት ክትፎና ጎመኑ ነው እንጂ ወጡ ከቤተ መንግስት ይመጣ ስለሆነ
ተመልሶ ገብቶ ሞቆ ወጥቶ እንደና ፋንታይ ደጎናቸው አናባሪ ቤተና ምንድነው ጓድ ፋንታይ ለምደና ነገር አይቀርም ፋሲካ ሁሉ ሜዲያን ሆሽሆች አሉ ሰው ይወግን አይወድም ሰው በየጦር ሜዳ ይሞተ እኛ ምን ለቀቅልብን ይላል እንጂ ሁሉ ካፓሲቲ ያለን አሉ። እና መንግስቱ በህይወታቸው ሙሉ የጦሩን ህይወት አራሱ ነውነት ወታደሮች እንዴት ከዛ መስዋዕትነት ሊላቀቅ እንደሚችል ማሰብ ወይም የሚጠይቀው መስዋዕትነት መቀበል ቢያቀታቸው መስዋዕትነቱን ግን ያልቁ ነበር በጣም ያልቁ ነበር። ስለዚህ የተነላቀቀ ህይወት መኖር የለብንም የሚል አቋም ነበራቸው። እና ወደ ውጭ ስንሄድ ጃንሆይ ከታሳስ ግርግር በኋላ እኔ ይሄንን ከብሔራዊ ባንክ ነው በወቅቱ ወሰድኩት መረጃ ምክንያቱም ነበር ያገኘሁበት በማንኛውም ጊዜ 2 ሚሊዮን ዶላር ነበር የሚያሳው 2 ሚሊዮን የአሜሪካን ዶላር ከታሳስ ግርግር በኋላ ለአንድ ጉዞ አውሳቸው ብዙ ጉዞ ነው የሚያደርጉት እና ያን ላይ ለየፓይለቱ ለየምኑ የሚሰጡት ወርቅ ምን ሁሉ ከዛ የሚወጣ ነው። መንግስቱ መጨረሻ ላይ አሁን ለምንገልጸው ነው በማንኛውም ጊዜ በ14 ዓመት ውስጥ $50,000 በላይ ተይዞ አያውቅም። ላንድ ጉዞ ላንድ እንደውም ህንድ ሄደን አሁን ቅድም ያልኩት ጊዜ የህንድ ተማሪዎች ኑሮ በጣም ዝቅ ያለ ነበር እና ያን ሲነግሩ ስሜታዊ ሆኑና ይሰጣሉ ገንዘብ አልነበረ ከኤምባሲም ከምንም ብቻ በኋላ ከውጭ ነው ታ ከዚህ ነው የገበቱን ቃል የተወሰነ ዶላር እንዲሰጣቸው ብሎ አልተያዘም ነበር። እና በመጀመሪያ 13 ዓመታቸው በ13 ዓመታቸው በጠቅላላው በውጭ ጉዞ መንግስቱ ያወጡት $145,000 ነው። ኮሎኔል መንግስቱ ኃይለማርያም ሀገሪቱ ፕሬዝዳንት ሆነው በመሩበት ጊዜ በ13 ዓመታት ውስጥ ለውጭ ጉዞ በርካታ ሀገሮች ተጉዘዋል ያወጡት ብር $145,000 የአሜሪካን ዶላር ብቻ ነው። ከኩዴታ በኋላ ተለውጧል። ወረሱ ነው የሚመጣው። ይሄ ከኩዴታው በኋላ ተለወጠ ያሉት ነገር ግን የሚያወያይ ሆኖ አግኝቼዋለሁ። ከመፈንቅለ መንግስቱ ሙከራ በኋላ ግን መንግስቱ ኃይለማርያም በገንዘብ ረገድ ከተሉት የነበረው ጥብቅ ዲሲፕሊን ለማመን በሚያስቸግር መልክ የተለወጠ መጣ። ፕሬዝዳንቱ የውጭ ጉዞዬ ከእንግዲህ በሚስጥር መያዝ ስላለበት እኔው ራሴ በቀጥታ ባዝበት የውጭ ምንዛሬ ለጽፈት ቤቴ ይመደብልኝ ብለው ጥያቄ ለጓዳይሉና ለኔ ያቀረቡ። ለውጡ ያሰራር ብቻ አልነበረም በመጠንም አንጻር የተጠየቀው ገንዘብ በተለምዶ ከመናውቀው በጣም ከፍ ያለ ነበር። በሁሉም መልክ ጥያቄው ግራ ቢያጋባንም ወቅቱ ፕሬዝዳንቱ እንደገለጹትም ችግሮቻችንን በሰላም ለመፍታት ከፍተኛ ዲፕሎማሲያዊ እንቅስቃሴ ለማድረግ የተነሳሱበት መሆኑን ግምት ውስጥ በማስገባት በኔ ፊርማ በተጠየቀው መሰረት 500,000 የአሜሪካን ዶላር ከብሔራዊ ባንክ በጥሬ ገንዘብ ወጪ ተደርጎ ለፕሬዝዳንቱ ጽፈት ቤት ገቢ ተደረገ በማለት ገልጿል። ደግሞ 500,000 የአሜሪካን ዶላር ወጪ ሆኖ እንዲሰጥ የፈረሙትም እርሶ ነው? እኔ ነኝ። እና በዚህ አጋጣሚ ነው ለምን አላሉ? በዚህ አጋጣሚ ነው ያለፈውን 13 ዓመቱን ወጪ በቀለ ታምራት ነበር የብሔራዊ ባንክ ገቢ እሱን ተጠራጠረ። እና ይሄ ካለፈው ሪኮርድ ይሄ ነበር የሚለው የጃንሆይንም ያን ቀደም ተጠቀሰው አሃዞች ሁሉ ለማወቅ ቻልኩት በዚህ አጋጣሚ ነበር። አጠራጥሮናል ይሄ ገንዘብ ስንፈቅድ አጠራጥሮናል። የታጠነው ምክንያት ያ ወቅት ደግሞ አንተና አስራት ወልዴ ከሞስኮ ወደ ዚምባብዌ ተዛወረበት ጊዜ ነበር። በዛን ወቅት በከተማ ውስጥ መንግስቱ ሊከዱ ነው የሚባለው ወሬ በሰፊው ወራ ነበር። እርግጥ አላመንም ግን የዚምባብዌ እንትና የአስራት ወደ ዚምባብዌ ሄድ ትንሽ ትርጣሬ ጭሮብን ነበር ማተማቶ ባናም ነው። ስለዚህ እዚህ መጽሐፍ ላይ እንዳልሁት ከመጠንም አይነትም አሰራሩ አጠራጥሮናል። በሌላ በኩል ደግሞ ያ ወቅት በእውነትም በዚህ በሰላም ውይይት ኢንቴንሲቭ ሆነ ጣለማን ብዙ የዲፕሎማሲ ጥረት የሚደረግበት ጊዜ ነበር። ለነገሩ ከዛ በኋላ ሄዱት እስራኤልና ጣሊያን ብቻ ነው ብዙ ሰውም አልነበረም። በነገራችን ላይ መሪ ሲጎበኝ የመሪው ወጪ ብዙ ጊዜ በጋባዡ ነው የሚሸፈነው አብሮ ላሉት ሰዎች ነው። ስለዚህ ጥቂትም ሰዎች ስለሄዱ ያገንዘብ ብዙ ጠፋል መሰለኝ። እና ነገሩ አጠራጥሮናል ግን
አማራጭም አልነበረን ምን ነገሩን ከመሪጋ ነው ይሄ ነገር ያጠራጥራል ብለህም ትሎም አይደለም በእውነት ለመናገር ስራው ነበረ ያን ያላወጣም ለመናገር አያስችለንም ግን በጣም አጠራጥራለ ከዛ በኋላ ይሄን ታሪክ ኮምፕሊት ለማድረግ በእውነት ይሄ ገንዘብ መመለሱንና ለማመስል ለማወቅ ብዙ ሞክሬ ነበር በሄራዊ ባንክ አሁን የሚያደርሰኝ ማጣው በጣም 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 ነው ማዝነው በዚህ መንግስት ላይ ማዝነው የብረት አጥር ነው በፍጹም ለሪሰርች የሚሆኑ ሰዎች አይደሉም ብሔራዊ ባንክ ይሄ ቪለስ እንደሚኖር አቃለሁ ምን ትያይ ሪኮርድ አለው የኢትዮጵያ መንግስት በጣም ኮያኔ በፊት ኦርጋናይዝድ መንግስት ነው ያ ኮያኔ በኋላ ሆኖ ባላቀም መነገራችን ላይ ኮያኔ በፊት የኢትዮጵያ መንግስት ከ1933 ዓመተ ምህረት ጀምሮ በወንጀል የተያዙ ሽጉጥ ወርቅ ምን ባለቤት ያጡ ነገሮች ሁሉ ተጠብቀው ቢጠብቁበት መንግስት ነበር ያስረከብናቸውና ሪኮርድ ያለው ነገር ነበር ሶ ኤግዛክትሊ ምን ያህል ወጣ ምን ያህል ተመለሰ አላውቅም ግን ነገሩ ግን በጣም አጠራጣሪ ነበር የሚገርም ነው በገንዘብ ረገድ ብቻ ሳይሆን በስልጣን ማብቂያቸው ወራት ባህሪያቸውና ንግግራቸው ሁሉ መቀየሩን ነግረውናል ገጽ 565 ላይ እንዲህ ይላሉ ጦርነቶቹ የበለጠ አስከፊ ገጽታ ያዙ ሲመጡ የንግግሮቻቸው ይዘትም ለጅት በማለት ፉከራ ብቻ ሳይሆን የስድብ ጋጋታን ማስከተል ጀመረ። በጣም የሚያስገርመው ደግሞ ስድቡ ጠላቶች በተባሉት ላይ ብቻ ሳይሆን ወገን በተባልነውም ላይ ይወርድ ነበር። በዚህ መሰረት ጀነራሎቹንና የጦር አዛዦቹን አስነዋሪ በሆነ መልክ መዝለፍ በአመራር ደረጃ የነበረውንም ወንያቸው የከዳቸው ሱራያቸው የሰፋባቸው ወዘተ በማለት በይፋ ማውገዝ የመንግስቱ የመጨረሻዎቹ አባታት የንግግሮቻቸው ማለመቂያ ሆኖ ነበር። አልፎ ተርፎ በ1982 ሜይዴይ ሰልፍ ላይ ባደረጉት ንግግር ሁሉም ወደ ውጭ ሀገር ለመፈርጠት ሻንጣውን አዘጋጅቶ ሁኔታዎችን ነቅቶ እየተጠባበቀ ነው በማለት በአደባባይ ወነጀሉ። መንግስቱ በዚህ መልክ በአካባቢያቸው ምንገኘውን ሁሉ በፈሪነት መፈረጃቸው በመካከላችን ያሉት ግን ተከታይ ያጡ ቆራጥ ጀግና አንደሳቸው ብቻ መሆናቸውን ለማመልከት ነበር። ቻላችሁት አይከፋችሁም አትከፍም ነበር ወይ? ያ ወቅት ከሁሉ መቅዳጫ አደጋ የመጣበት ወቅት ነበር። ቀደም በገለጽኩት ምክንያት ወደ ውጭ የሚሄዱንም አማራጭ ሁላችንም በጋራ ተዋይተሳ ነው ያንዳንዳችን አናረገውም ለን የተሆነው ነገር ነበር። ይህን ብትሄድበትም አልነበረም። ሁለተኛ እዛ ላይ የዮሴፍ ሙለት አንደገቅር አይተዋል። የሁሉም ሰው ውሳኔ የጦር ግንባር ሄዶ ተዋክቶ ለመሞት እንጂ መሸሽ አልነበረም። የሁሉም ስተማቅ ሄደው ትሬኒንግ የሚወስዱ ሰዎች ነበሩ። ስለዚህ ለመድነውና ምንም ዲፈረንስ እሳቸውም ገደሉት ወያኔም ገደለን ዲፈረንስ አያመጣም እኛ ለመሞት ፕሪፔድ ነበር ዝግጁ ነበር እና ብዙም አላስደነቀንም። ግንቦት 13/1983 ፕሬዚዳንት መንግስቱ ሀገር ለቀው ወጡ። ዜናውን ሲሰሙ ደነገጡ ወይስ አስቀድሞ ያውቁት ነበር? የለም አስቀድሞ አላውቀውም ነበር በእውነት። ያቀደም ያለው ወሬም ጥርጣሬም ቢኖር መንግስቱ በባህሪያቸው በሁኔታቸው እንደ ጦርነቱ ባይሰምርላቸው የአጼ ቴዎድሮስ መንገድ ይከተላሉ ነው እንጂ እሳቸው ጥለው ይሄዳሉ የሚል ምንም እኔ የዚህ አይነት ጥርጣሬ አልነበረኝም። በሰማም ብልም እናገር እና አልደነገጡም። እኔ ድንጋጤ ሳይሆን አንገር የተሰማኝ በጣም ነው የተናደድኩት። እና የተናደርኩበት ምክንያት ብዙ ሰው አያውቀውም። አንደኛ መንግስቱ ኃይለማርያም የሀገሪቱ ፕሬዚዳንት ናቸው። ሁለተኛ የጦሩ ጠቅላይ አዛዥ ናቸው። ሶስተኛ የጦሩን ማለት የሰላም ውይይቱን ከስር ጀምሮ ሲያደናቅፉ ሲገቱ የነበሩ ናቸው። ገነት አየለ በጻፈችው መጽሐፍ ላይ አንድ እውነት ብቻ አለ። የሽግግር መንግስት እንቀበል በሚለው ጥያቄ ላይ ከስራ ባልደረቦች ጋር ተለያየሁ ይላሉ። ወልትሩስ እዛ መጽሐፍ ላይ ያለው እውነት ያ ብቻ ነው። ብዙ ነገር የፈለጋቸውን ነገር ነው የጻፉት። እና ሁላችንም
ይሄን ሽግግር መንግስት እንደከበል ስንል እሳቸው ብቻ አይሆንም አሉ። ጓዶች 17 ዓመት አብረን ሰራን ተለያየን አዝናለሁ ደህናዋሉ ነው ያሉት። ይሄን ያለ ሰው ደህና አይደከማት ጓዶች 17 ዓመት አብረን ሰራን አሁን ተለያየሁ አዝናለሁ ነው ያሉት። ይሄን ያለ ሰው የሽግግር መንግስቱን አልቀበልም አሉ። ይሄን ያለ ሰው ሲሄድ ድንጋጤ አይደለም አንገር ነው የሚሰማ እና መንግስቱ ኃይለ ማርያም መሪ ናቸው። ማንም ሰው ሲከዳ ከዛ ይፍትም በተለያየ አነስተኛ ደረጃ ሲከዱ ስናወግዝ ነበር ስንቀየም ነበር ስናወግዝም ነበር። ያንናችንም የነበረ እድል አናደገ ነው ያለው። የተሻለ ነገር እዚህ ኖሮ ሳይሆን ከሀገር አንጻር ሀገር ላይ ጉዳት እናመጣለን ብለን ነው እዚህ መጣ ብለን ዲስከስ አላደረኩም። የመንግስቱ ኃይለ ማርያም መሄድ ጦሩን ተራ ሰው ነው ያደረገው። ጦሩ ተበተነ። ችግር ነበረበት ግን ተሰባስበን እንዳንቆምና ወደ አንድ ውይይት እንኳን እንዳልሄድ ያለበቃን የመንግስቱ ኃይለ ማርያም መሄድ ነበር እና ያን ሁሉ እንደ ያ ሁሉ ሰራዊት ሲመሩት የነበረ ሰው ምን ይሁን ሳይሉ የፖለቲካ ስርዓቱ ምን ይሳሉ እንትንም እኮ ውድቀትም እኮ ማኔጅ የምታደርግበት ሲስተም አለው። ጦርነቱን መቀጠልን ካልቻል ሰላም ውይይት ብሎ ዲክሌር አድርጎ ጦሩ እንዴት እንደሚሆን ሌላው እንዴት እንደሚሆን በሰዓት እኮ ሰረንደር ይደረጋል። ሁለተኛ ዓለም ጦርነትም በዚህ መንገድ የተደመደመው አንደኛ ጦርነትም አለ ጦርነቶች የሚደመደሙበት ግን ለዛ ሁሉ የሚያበቃን አልነበረም። መንግስቱ ኃይለ ማርያም ወያኔ ካደረገው በላይ ነው በደል የፈጸሙት በዚህ ሀገር ላይ። ምክንያቱም በዛ በመጨረሻ ደቂቃ ላይ እንደዛ ሲሄዱ ምንድነው ኤርትራ ውስጥ የሆነው ያሉት ኮማንዶች ተነስተው መሬት ጣለው ነገር ምን እናደርግ ብለው ተነስተው ሄዱ። እዚህም ጦሩ የወጃም ልጅ በጎጃም የወለገ በወለጎ በየፊናው እንደ ተራ ገበሬ ሆኖ ሁሉም ጠመንጃውን እያነገተ ነው የሄደው። አሁን ብዙ ሰዎች ተስፋዬ ገብረ ኪዳንን ወያኔን ግቡ አላለም። ምን ያድርግ? በሙሉ የልዩ ብርጌድም የለም የእሱ ጠባቂዎችም የሉም። ጦሩ ተበትኗል። ህዝብ አለ ሊፈጠር የሚችለውን አያውቅም። ስለዚህ ወያኔ ግባ ብሎ ማለት ነው ያለው። በዚህ እና ያ የፈጸሙት ትሪዝን በጣም በጣም የዘመናችን እንላኩትም ታላቁ ትሪዝን ነበር። የሚደንቀኝ የመንግስቱ ኃይለማርያም ስብዕና በጣም የሚደንቀኝ ይህን አድርገው ኢሳት ቴሌቪዥን ላይ የማጫው ስንተኛ ዓመት ሲከበር ስለ ጃንሆይ መፈርጠጥ ኮንኖ ያወራሉ። ጃንሆይ ስንት ችግር የነበረባቸው ናቸው። እንዲህ አይነት ድርጅት አልነበራቸውም። ሁኔታውም ሁሉም የተለየ ነበር እና የእሳቸው መሄድ የእሳቸው መኮብለል እንደ ተራ ሰው የሚቆጠራል። አገር ጥለው ነው የከዱት። ህዝብ ጥለው ነው የከዱት። ሰራዊቱን ጥለው ነው የከዱት። በነገራችን ላይ በአራት ሰዓት ስብሰባው ላይ መንግስት ምክር ቤት ሲሰበሰብ ለሀገርና ለሰላም ሲባል ሄዱ ተብሎ አነሰ። ስድስት ሰዓት ላይ እኔ የመጣሁት ከድተው ነው የሄዱት ብዬ ያንን ውሳኔ ያስለወጥኩት እኔ ነኝ መንግስት ምክር ቤት ውስጥ እና ስለዚህ እንዳልከው የማዘን ምናምን ሰው ሪሊ አንገር ንዴት ነበር የነበረ በጣም ነው ያዘንኩት። ምክንያቱም ያን ሁሉ ነገር ሲያጨማልቁ የኖሮ ሰው ምንም ነገር እንዳደረጉ እንዴት እንደተራ ሰው እንደ መሪ እኮ አይደለም እንደ መኮንንም አይደለም እንደ አንድ ተራ ያራዳ ልጅ ነው እኮ ጥለው የሄዱት እና ይሄ ከመሪ የሚጠበቅ አይደለም። አንድ የፈረንሳይ አዛዦች መጨረሻ ላይ የሚሰጡ ትእዛዝ አለ፣ ሶፍ ኪፐር ይላሉ። ጦርነቱ ጨርሰ ከቁጥር በቃ ሲሆን የሚችል ራሱን ያድን ብለው ይላሉ። የዛን አይነት ደረጃ ላይ ገብተን ቢሆን ኖሮ ምንም አይደለም። ግን እንዴት ነው ያን ሁሉ ሲመሩ የነበሩ ለምንድን ነው እነ ውብሸትን እነገሌ አንጀራል እነ ታሪኩን ለምንድን ነው የገደሉት? ለምንድን ነው ጦር ሜዳ ላይ ከርተሃል እያሉ ስንት ሰው ሲገሉ የነበሩት? እንዴት እሳቸው ያደረጉታል ይህን ነገር? ሞተ ማንኛችንም ጓድ ኃይሉም እኮ አሁን ቅደም ያልከው ምሳሌ እኔ ስለ ራሴ ማልናገር ጓድ ኃይሉ እግሮ ላይ ወድቀው ሚስትና ልጆቹ ስለምኑት እኮ አገር እኮ እንደምትወድቅ ያውቃል። በምንም አይነት የአገሬ መልክተኛ ሆኜ ወጥቼ በዚህ በቅፉ ቀን አልሄድም ብሎ ንፎሰ እሱ ጌታቸው ተስላሴ ወሌቸው ብዙዎች አድርገውታል። እኔ 83 ዓመተ ምህረት ያንን ድርድር ለማካሄድ ስሄድ አባቴ፣ ወንድሞቼ፣ እህቶቼ፣ ጓደኞች ያልነገረኝ ያለ ያልመከረኝ አገር እንደሚወድቅም ያውቃል። እንዴት የ20 ዓመት የ18 ዓመት ወጣቶች ሲሞቱ በነበሩት ነገር ላይ እኛ ጋር ሲደርስ እንሸሻለን ነው? በአጋጣሚ ተረፍን፣ ልንሞትም እንችል ነበር። ማንኛውም ሚኒስቴር እኔ የማውቀው አብረን የሰራናቸው ሰዎች ሁሉ ብዙዎቹ እድልም እያላቸው አናደርገውም ብለው ነው የቀሩትና ይሄን ሁሉ ሰው ሲያወግዙ ያን ሱሪ የሰፋቸው የተባለ ሰዎች እኮ እኛ እኮ እና
ከዛ ፍት ልጆቻቸው ልከዋል ምስታቸው ማነቆት አቃለ ልከዋል ምን ብሏል እና ካለን ያን ሁሉ ነገር ማመንም ያቀተንም እና ሄደው ደሞ ምን አለ አርፎ ዝም ቢሉ እኔ ሙምባሳ ሄጄ መሳሪያ ልነጋገር የታገር ነው ሳክስ በመሳሪያ ምን ኮሪያ ሄጄ መሳሪያ ልነጋገር መቼ ቀን ነው ገስቶ የሚያቆት ስንት የሚገዛ ሰው አለ እና አሁን ድረስ እንደው ከሌናቸው ተቀበለውት እንኳን ይቅርታ እንኳን አልጠየቁም ዝም ብሎ በተለያየ ውሸትና በኢሉዥን የሚኖሩ ሰው ናቸው። ይሄ ገሃድ መውጣት አለበት። እኔ እርግጠኛ ነኝ አንዳንድ ሰው አብርሃም የሰራውን ሰው የተከተል ሰው እንዴት ተላለ ግን እውነቱ መታወቅ አለበት። የኢትዮጵያ ህዝብ እውነቱን የማወቅ መብት አለው። እኔም የማውቀውን እውነት የማሳወቅ ግዴታ አለብኝ። ትልቅ ክደት ነበር በሀገራችን በ20ኛው ሴንቸሪ በኢትዮጵያ ላይ ፈጸመ ትልቅ ክደት ነበር። ለምንም ማለት በዛ መልክ አይደመደም ለውጥን እንደል ያደርጋለን ለማለት አይደለም ያ ላይሆን ይችላል ግን ስርዓት ባለው መንገድ ሰራዊቱም እንዲህ ሳይበተን እና ክብር ባለው መንገድ አገርም አስረከበን ልንወጣልን ላይ እንችል ነበር ያን ሁሉ ያፈረሱ ተሳቸው ናቸው ዋው እንደድሮ ልጥራውት ጓድ ፋሲካ የሚገርም ማብራሪያ ነው ሰጡን ግንቦት 1983 ማክሰኞ ንጋት የኢህአዴግ ሰራዊት አዲስ አበባ ገባ። ያኔ እርሱ የት ነበሩ?